የተወደዳችሁ የአባቴ ብሩካን የጌታ ሰላምና ጸጋ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። በተለያየ የምድር ጫፍ ሆናችሁ በዚህ ሰዓት ይሄንን የቀጥታ ስርጭት በመከታተል ላይ የምትገኙ ትውልደ ኢትዮጵያውያንና እንዲሁም ደግሞ የተከበራችሁ ኤርትራውያን ሁላችሁንም በከበረው በአምላኬ በክርስቶስ ኢየሱስ ስም በዚህ ማለዳ ሰላም ልላችሁ ወዳለሁ። ወንድማችሁ ፕሮፌት ጆሲ ከባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን። ይህ ዘወትር በዚህን ሰዓት የምናደርገው መንፈሳዊ ፕሮግራም ነው። ጌታ ኢየሱስ የተባረከ ይሁን። ሁላችሁም እግዚአብሔር በረዳችሁ አቅም ቪዲዮን ሼር በማድረግ ደግሞ አብራችሁኝ ጥቂት ጊዜ እንድታሳልፉ በጌታ ፍቅር ጠይቃችኋለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ በዚህ ማለዳ በኃይል በጉባኤው መካከል ያልፋል። እግዚአብሔር ስራትን ይፈታል፣ ቀንበርን ይሰብራል። መንፈስ ቅዱስ እንደወደደ ደግሞ በመካከላችን ድንቅና ተአምራት የሚያደርግበት ጊዜ ስለሆነ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስምህ ይቀደስ መንፈስ ቅዱስ ጌታ እግዚአብሔር ሆይ እናከብርሃለን። የአባቶቻችን የአብርሃም የይስሐቅ ያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ ማደሪያ ከዘላለም እስከ ለዘላለም የተባረከ ይሁን። በዩቲዩብ ፌስቡክ ላይ እንደዚሁም ቲክቶክ ላይ ያላችሁ እህት ወንድሞቼ ሁላችሁንም በጌታ ፍቅር ጠይቃለሁ። በምትችሉት ሁሉ አቅም ቪዲዮን ሼር አድርጉት። እርግጠኛ ሆኜ የምነግራችሁ ይሄ ፕሮግራም ካለቀ በኋላ ብዙ ነገር አትርፋችሁ ትወጣላችሁ። ቀናችሁ የተባረከ ይሆናል። መንፈስ ቅዱስ እንደወደደ በዚህ ጉባኤ መካከል ይናገራል። የአምላካችን እግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። ታብታብ ያረጋችሁ ቪዲዮን ሼር በማድረግ ሰዎችን ኢንቫይት እንድታረጉ በጌታ ፍቅር ጠይቃለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ቪዲዮውን ቶሎ ቶሎ ሼር አድርጉት። ዛሬ ትንቢታዊ በሆነ ቃል ወደ እናንተ መጥቻለሁ። ነገራችሁ ወደ ፍጻሜ ይቸኩላል በሚል ነው ማገለግለው። ክብር ለኢየሱስ ይሁን። ነገራችሁ ወደ ፍጻሜ ይቸኩላል። አሜን ነው ወይ? የስብከቴ አርዕስት እሱ ነው። ነገራችሁ ወደ ፍጻሜ ይቸኩላል። ሃሌሉያ። ነገራችሁ ወደ ፍጻሜ ይቸኩላል። በረከታችሁ ወደ ፍጻሜ ይቸኩላል። ሰላማችሁ ወደ ፍጻሜ ይቸኩላል። እግዚአብሔር የተናገራችሁ የተስፋ ቃል በሕይወታችሁ ፍሬ የሚያፈራበት ማለዳ ስለሆነ እግዚአብሔር እንድታመሰግኑ በዚህ መንፈስ ደግሞ እንድታደምጡኝ በጌታ ፍቅር ጠይቃለሁ። አንዳንድ ጊዜ ምን ላለው የተለያዩ ከበድ ያሉ ማዕበልና ወጀብ በሕይወታችን ሲመጣ ወይንም ደግሞ የማንወጣው የማናልፈው የማንሻገረው ምዕራፍ ከፊታችን ያለ ሲመስለን ደስ ይበላል። ኢየሱስ ጌታ ነው። ቢኮዝ እግዚአብሔር የከበረ ወይንም ደግሞ ከፍ ያለ የላቀ ነገር በሕይወቱ ያስቀመጠበት ሰው ነው ከበድ ባለ ፈተና ውስጥ የሚያልፈው ብዬ አምናለሁ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ለትልቅ ነገር ሲያጫችሁ፣ እግዚአብሔር ለከበረ ነገር ሲጠራችሁ፣ የመናፍስቱ ዓለም መንግስት ደግሞ ያ የከበረ የእግዚአብሔር ዘላለማዊ የሆነ ሐሳብ በሕይወታችሁ ፍሬ እንዳያፈራ ከበድ ያሉ ቻሌንጆችን መከራ መገፋትን በሕይወታችሁ ያመጣልና፣ ነገር ግን እግዚአብሔር የተናገራችሁ አምላክ እርሱ የታመነ ስለሆነ የተናገራችሁን እስኪፈጽምላችሁ የማይተዋችሁ አምላካችሁ እግዚአብሔር ከእናንተ ጋር ስለሆነ ጠላት አይኑ እያየ ጆሮው እየሰማ ነገራችሁ ወደ ፍጻሜ በጌታ በኢየሱስም ይቸኩላል። ክብር ለኢየሱስ ይሁን። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ያለ እግዚአብሔር በኢየሱስም መቃብሮቻችንን ከፍቶ ከገባንበት ግዞት ቤት በኢየሱስም እግዚአብሔር ያወጣናል። በልጅነት ወራታችን የተናገረን የተስፋ ቃል በሕይወታችን ፍሬ ያፈራል። እግዚአብሔር ያወራችሁ ነገር ሳይፈጸም በጌታ በኢየሱስም ወደ መቃብር አትገቡ። ህልማችሁ መንገድ ላይ አይቀርም። ህልማችሁ በኢየሱስም መክኖ አይቀርም። ስለዚህ እግዚአብሔር አምላክ በዚህ ማለዳ ለእናንተ ያመጣው መለኮታዊ ድምፅ ይሄ ነው። ነገራችሁ ወደ ፍጻሜ በጌታ በኢየሱስም ይቸኩላል። የሃዳሲላ ማጋዲና ማሶብራኒያ ሎሳካባያ ዴላ ሶኮቦሺ ብራኒያ ሎሳካባራባያ ለሄዴሴ ለሃዳኒያ ሎቫካባያ። መልካም ነገር አድርጋችሁ በጎ ነገር አድርጋችሁ በዛ በሰራችሁት በጎና መልካም ነገር በምኩራብ በሸንጎ በአደባባይ ሽልማት ሲገባችሁ፣ መሞገስ ሲገባችሁ፣ ውዳሴ ሲገባችሁ፣ ክብር ሲገባችሁ፣ የተተቻችሁ ሰዎች አላችሁ፣ የተጣላችሁ፣ የተገፋችሁ፣ የተተቻችሁ፣ የተሰደባችሁ፣ የተነቀፋችሁ፣ በፍርድ ቤት በሐሰት የተከሰሳችሁ፣ ለእናንተ አንድ መልእክት አለኝ በዚህ ማለዳ። እንኳን ሆነባችሁ፣ ደስ ይበላችሁ። ኢየሱስ ክርስቶስ ጌታ ነው።
ደስ ይበላችሁ። ቢኮዝ በዚህ ምድር ላይ የበጎ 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 የመልካም ስራ የትኛውም የምታረጉ ጤናማ የሆነ ነገር ሁሉ በዚህ ምድር ላይ ምላሽ የለውም። ብድራታችሁን ከይሃው ከእግዚአብሔር መዳፍ ስለምትቀበሉ ከእጁ ደስ ይበላችሁ። ያ ባደረጋችሁት መልካም ነገር በአደባባይ በዛ መሸለም በሚገባችሁ ነገር ፈንታ የተነቀፋችሁ ሰዎች አላችሁ፣ የተሰደባችሁ፣ ስማችሁ የጠለሸ፣ በዛ ምክንያት ቤታችሁ የተናወጠ፣ ትዳራችሁን ሉዝ ያደረገ፣ በጣም በብዙ ፈተና ውስጥ የምታልፉ ሰዎች አላችሁ፣ ደስ ይበላችሁ። ደቀ መዛሙርቶቹ ከእናቱ ማህፀን ጀምሮ የነበረውን ሽባ የነበረውን ሰው በሐዋርያ ሥራ ምዕራፍ 3 ላይ እግዚአብሔር በሰጣቸው ጸጋ ነፃ ወጡት። ደግሞ በዛ ምክንያት መሸለም ሲገባቸው ሐናና ቀያፋ ፊት ለፍርድ አቆሟቸው። ወደ ወይን ያገቧቸው ባደረጉት ነገር መሸለም ሲገባቸው ተሰድበው በብዙ ነቀፌታና ዛቻ ተሰድበው ተንቋሸው ስማቸውን አጥፍተው አጠልሽተው ሰድበዋቸው መጨረሻ ላይ ገርፈዋቸው ሲወጡ መጽሐፍ ቅዱስ እንደዚህ ይላል፣ ደስ እያላቸው ወጡ የሚል ቃል ታገኛላችሁ። ደስ እያላቸው ወጡ። አንድ ጊዜ እንደዚህ ሆነ አሉ። በመልካምና በበጎ ነገር ብቻ የሚታወቅ አንድ ፐርሰን፣ አንድ ግለሰብ በእሳት እየተቃጠለ የነበረ አንድ የእባብ እፉኝት ይመለከትና ያንን የእባብ እፉኝት ከሚቃጠለው እሳት ለማትረፍ ለማዳን እጆቹን ዘርግቶ እዛ እሳት ውስጥ የሚቃጠለውን ያንን እባብ አሊያም እፉኝት ለማውጣት ይታገል ነበር አሉ። እና በሚያደርገው ትግል ውስጥ እፉኝቱ ያ ሊያድነው የሚሞክረው ሊያወጣ የሚሞክረውን በጎ ወይንም መልካም ሰው እፉኝቱ መናደፍ ጀመረ። እና በእፉኝቱ እየተነደፈ ይመለከት የነበረ ራቅ ያለ አንድ ግለሰብ፣ አንተ ሰው ጤነኛ ነው ወይ? ወይስ አይምሮ ሉዝ አርግሃል? ምን እያደረክ ነው አለው። ምን እያደረክ ነው? ኦልሬዲ እኮ እፉኝቱ በተደጋጋሚ እጅህን እየነደፈ ነው። ከሆኑ ምዕራፎች በኋላ እኮ መሞት ነው፣ በእባብ መርዝ ተመርዘ ይለዋል። እና ሰውየው ምን ብሎ መለሰለት? እፉኝቱ መናደፍ ኔቸሩ ነው፣ ተፈጥሮ ነው፣ ማንነቱ ነው። ማዳን ደግሞ ማዳን መታደግ የሚጠፉ ነፍሳትን ማስመለጥ የኔ ማንነት ነው አለው ይባላል። ኢየሱስ ክርስቶስ ጌታ ነው። ብዙ እፉኝቶች አሉ የሚናደፉ፣ ብዙ መርዛማ እፉኝቶች አሉ ቤታችንን የሚናደፉ፣ ሕይወታችንን፣ ጤናችንን፣ በረከታችንን፣ ከፍታችንን፣ ሞገሳችንን። ለእናንተ በእነዚህ እፉኝቶች መርዝ ለተነደፋችሁ ሰዎች አንድ መልካም ዜና ለእናንተ ይዤ መጥቻለሁ። እንኳን ደስ ያላችሁ። አየ ብድራታችሁን በዚህ ምድር ኤክስፔክት እንዳታረጉ። ብድራታችሁን የምትቀበሉት ከሰማይ አምላክ ከእግዚአብሔር ዘንድ ብቻ ነው። ለዚህ ነው የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ያለው። በስሜ ምክንያት ሲነቅፏችሁ፣ ሲሰድቧችሁ፣ በሸንጎ ፊት ሲያዋርዷችሁ ደስ ይበላችሁ፣ ብድራታችሁ ከኔ ዘንድ ነውና። በላይ በሰማይ ያለው እግዚአብሔር ነው ብድራታችሁን የሚከፍለው። አረጀስ ለምን እንደዚህ እንደማወራ አላቅም። ከአርስቴ ውጪ ነው፣ ከምናገርበት ሐሳብም ውጪ ነው። ስለዚህ ያ ሰውዬ በእሳት የሚቃጠለውን እባብ ለማውጣት አልሰነፈም፣ አልደከመም። በተደጋጋሚ እጆቹን እየዘረጋ የእባቡን ጅራት እያዘ ከሞት ለማዳን ይታገላል። ከሚቃጠልበት እሳት ለማውጣት ይታገላል፣ ዋጋ ይከፍላል። እፉኝቱ ደግሞ በተደጋጋሚ እጁን ይነድፈዋል። ኢን ጂሰስ ማይቲ ኔም። እና የሁለቱን ትንቅንቅ ወይንም ደግሞ በሁለቱ መካከል የነበረውን ነገር ያየ አንድ ግለሰብ ፈንጠር ብሎ የቆመ፣ ኧረ እባክህ በእባቡ መርዝ መሞት አይደለምን? ምንድን ነው የምታደርገው? በእሳት ተቃጥሎ ይሙት ትወው ሲለው መናደፍ ኔቸሩ ነው አለው። ያ እውነት ነው። እባብ ተፈጥሮ ማንነቱ የተሰራበት ዲዛይሩ መናደፍ ነው፣ መናደፍ ነው። ስለዚህ መናደፍ ማንነቱ ነው። መናደፍ፣ መናከስ፣ ማጥፋት ማንነቱ ነው። ማዳን ደግሞ የኔ ማንነት ነው አለው። መታደግ የኔ ማንነት ነው። ማስመለጥ የኔ ማንነት ነው። ለሚሞቱት የህይወት መዓዛ ሽታ ሆኖ መገለጥ የኔ ማንነት ነው። ኢየሱስ ጌታ ነው። ሌሄዴኔ ማጋዲካ ሶብራን ያሎ ሳካባራ ቦያ። ነገራችሁ ወደ ፍጻሜ በክርስቶስ ኢየሱስ ስም ይቸኩላል። አምላክ እግዚአብሔር በዚህ ማለዳ መንፈሳቸው ላሰናዱ ሰዎች እግዚአብሔር እንግዳን ነገር በእልፍኛቸው በጓዳቸው የሚያደርግበት ማለዳ ነው። ጌታ ኢየሱስ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። አስደናቂ የሆነ የእግዚአብሔር ቃል በዚህ ጉባኤ መካከል በሙላት ይመጣል።
መንፈስ ቅዱስ ጌታ እግዚአብሔር እንደወደደ ይናገራናልና በሚትችሉት ሁሉ አቀብ ቪዲዮን ሼር በማድረግ ሰዎችን ኢንቫይት እንድታረጉ በጌታ ፍቅር ጠይቃለሁ። እንደ ሙሉ ደስታ ይላል አይ በልዩ ልዩ ፈተና ለዚህ ነው በዚች ምድር ብቻ ተስፋ ያደረገን ብንሆንማ በቃ በጣም በአለም ላይ ካሉ ምስኪን ከሚባሉ ሰዎች መካከል አንደኛና ዋነኞቹ እኛ ነበርን ይላል ሐዋርያ ቅዱስ ጳውሎስ ይናገራ። ኢየሱስ ጌታ ነው። እኛ አገራችን በላይ በሰማይ ነው። በዚህ ምድር ሌባ ቆፍሮ በሚሰርቀው ብልና ዝገት በሚያጠፋው ዘንድ የምናከማቸው አንዳች ነገር የለንም። ከላይ ደግሞ የሚመጣ የተባረከ ተስፋ አለን። የተባረከ ተስፋ የዘላለም ህይወት ይሆነው የናዝሬቱ ኢየሱስ ረፍታችን እድል ፈንታችን ከኛ ጋር ነው። ክብር ለኢየሱስ ይሁን። ከጨለማ ወደ ብርሃን የጠራን ከመቅበዝበዝ ያሳረፈን መቃብራችንን ደፍኖ የክብር እቃ ያደረገን በአብ ቀኝ በመንፈስ ዓለም ከእርሱ ጋር እንድንሰወር ያደረገ ከሲኦል የተናጠቀ የታደገ ታዳጊ አምላክ አለን። ኢየሱስ ያድናል። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ህዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል ያላት ኦሬዲ ያ ታዳጊ የናዝሬቱ ኢየሱስ ነው። በእኛና በእግዚአብሔር አብ መካከል ጣልቃ የገባ የኃጢአት ግድግዳ ነበር። ያንን የኃጢአት ግድግዳ በደሙ ያፈረሰ ብቸኛ የአዲስ ኪዳን መካከለኛ የናዝሬቱ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። እንደ ማቴዎስ ወንጌል ምዕራፍ 23 እነሱ በእጃቸው እንኳ ሊነኩ የማይወዱትን ነገር በጫንቃቹ ላይ ይጭናሉ ብሎ የናዝሬቱ ኢየሱስ ስለ ፈሪሳውያንና ሰዱቃውያን ተናግሯል። ነግራቸዋለሁ በእነርሱ ላይ እግዚአብሔር አምላክ ፍርድን ይፈርድባቸዋል። እኔ ግን ለእናንተ አንድ የምስራች በዚህ ማለዳ አለኝ። መዳን በሌላ በማንም የለም። ትድኑበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። የሆነ ምንም አይነት የሃይማኖት ጥላ ውስጥ ትሆኑ ይሆናል፣ ነገር ግን ያላችሁበት የሃይማኖት ጥላ ምንም ያህል በቁጥር ቢበዛ እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ እልፍ ቢሆን በዛ የእልፍ ተከታይ ባለው ተቋም ውስጥ መሆን አያድንም። ይልቅስ የሚያድነው የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። ሙታን የእግዚአብሔር ልጅን ድምፅ የሚሰሙበት ጊዜ ይመጣል። መቃብሮች ይከፈታሉ። በእኔ የሚያምን ቢሞት እንኳ በመጨረሻ ጊዜ አስነሳዋለሁ ያለ ይሄ ሊቀ ካህን እንዲህ አይነት ሊቀ ካህን ይገባናል እንዳለ የዕብራውያን ጸሐፊ፣ ይህንን ሊቀ ካህን የነፍሱ እረኛና ጠባቂ ያደረገ ሰው ከዘላለም ሞት ከዘላለም ፍርድ ያመልጣል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የመዳን ራስ ክርስቶስ ኢየሱስ ነው። በኢየሩሳሌም የማሰናከያ ድንጋይ አስቀምጣለሁ፣ በእርሱ የማይሰናከል ሰው ብፁዕ ነው እንዳለ። ምናልባት በእልፍ አላፍ ተከታይ ባለው የሃይማኖት ጥላ ውስጥ ያላችሁ፣ በዛ ደግሞ ቅዱሳን መላእክትንና ቅዱሳን ሰማዕታት የሆኑ አባቶችን ወርሺፕ እያደረጋችሁ እየሄዳችሁ ያላችሁ ሰዎች፣ እኔ እርግጠኛ ሁኝ አንድ ነገር ነግራችኋለሁ። የህይወታችሁ መደምደሚያ ፍጻሜ ቶሎ ወደማይጠፋ ወደ እሳት ባህር እንዳይሆን በእድሜያችሁ ማለዳ ላይ በእድሜያችሁ ጠዋት ላይ የነፍሳችሁ እረኛና ጠባቂ የሆነውን ክርስቶስ ኢየሱስን በልባችሁ ዙፋን ላይ እንድታነግሱት ዛሬ ማለዳ እንደ እግዚአብሔር ነቢይ ጥሪ አቀርብላችኋለሁ። አላስፈላጊውን ስትፈልጉ፣ ምናልባት ተፈላጊውን ክርስቶስ ኢየሱስን በህይወታችሁ ሚስ እንዳታረጉ። ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸትም እውነትን አይተካምና የነፍሳችሁ እረኛና ጠባቂ የሆነው ክርስቶስ ኢየሱስ ስለሆነ ምናልባት ግርግሩና ጫጫታው ክርስቶስን እንዳይነጥቃችሁ ያለ ክርስቶስ ርቃናችሁን እንዳትሆኑ ባዶ እንዳትሆኑ መስቀል ላይ የተከፈለው ያ ክቡር የሆነውን ደም አክፋፍታችሁ ፋይናሊ በክርስቶስ በፍርድ ወንበር ፊት ስትቆሙ እርቃናችሁ የተገለጠ ከንቱ ምናምንቴ ሰማይ አላውቀውም የሚላችሁ ሰው እንዳትሆኑ። ስለዚህ በየትኛውም የሃይማኖት ጥላ ውስጥ ብትሆኑ ያላችሁበት ያ ተቋም ሳይሆን የሚያድነው የተዋረደላችሁ የሞተላችሁ የተሰቀለላችሁ የተቀበረላችሁ የሞትን ጣር አጥፍቶ የተነሳ ስለ እናንተ ያረገ ደግሞ ሊፈርድ በዚህ ምድር ላይ ስለሚመጣውን ክርስቶስ ኢየሱስን በልብ ዙፋን ላይ ማንገስ ስለሆነ ለዚህ ክርስቶስ ኢየሱስ የልባችሁን በር እንድትከፍቱ በክርስቶስ ፍቅር ጥሪ አቀርባለሁ። ኢየሱስ ያድናል። ይሄ ሲሆን ማምለጥ ይሆናል። ይሄ ሲሆን መዳን ይሆናል። አንድ ሰው በዚህ ምድር ላይ በስጋ ወራት ጠጋ ብላችሁ ከዚህ ምድር ያለህን ቆይታ ጨርሰ ስታንቀላፋ
ወደ ሲኦል ወይስ ደግሞ ወደ ገነት ነው የምትገባው ብላችሁ ስትጠይቁት ያ የጠየቃችሁት ግለሰብ እርግጠኛ ካልሆነ ከፍተኛ የሆነ ጥያቄ አለ። መዳናችንን በዚህ ምድር ላይ በመንፈስ ቅዱስ ስለታተምን በመዳናችን ቅንጣት ያህል ጥርጥር የለንም። አሁን ከዚህ ምድራዊ ከሆነ ስጋዬ ተለጥዬ በወጣ ወደ እግዚአብሔር ዘላለማዊ እቅፍ እንደምገባ 100% ላይ እርግጠኛ ነኝ። ስለዚህ እርግጠኛ እንደሆነ ያደረገኝ እግዚአብሔር አምላክ እግዚአብሔር አባባት ለዓለም በሳ እንዲሆን ያሰጋጀውን የዓለምን ኃጢአት የሚያስወግደውን እግዚአብሔር በግ የሆነውን ክርስቶስ ኢየሱስን በመቀበሌ ስለሆነ በዚህ እርግጠኛ ሆናለሁ ኢየሱስ ያድናል። ሃሌሉያ። እና በጣም ብዙ ሰዎችን ቼክ አድርጌ አውቃለሁ እና they are not sure እርግጠኛ አይደሉም። በቃ ማለት ወደ ሲኦል ይግቡ ወደና ይሄ መዳናቸውን በነሱ ጥረት በነሱ ጉልበት በነሱ ጥበብ በነሱ ማለት እግዚአብሔር ያጎደለው ጎዶሎ የሆነ መዳን የለም። አሜን ነው ወይ? እግዚአብሔር ያጎደለው መዳን የለም። ክብር ለመንፈስ ቅዱስ ይሁን። እናንተ ለመዳናችሁ የምትጨምሩት ወይንም በእግዚአብሔር ሥራ ላይ የምታበረክቱት አስተዋጽኦ ዶት የለም። የሰናፍጭን ቅንጣት መታለገር የለም። ስለዚህ እግዚአብሔር መዳናችንን ሙሉ አድርጎታል። እንደ ዕብራውያን ምዕራፍ 6 እና ምዕራፍ 10ን በማስተዋል ካነበባችሁት በመዳናችሁ ጉዳይ የምትጠራጠሩ ከሆነ ዳግመኛ ስለናንተ የሚከፈል የክርስቶስ ደም የለም። ይልቅስ የባሰ የገሃነም ፍርድ ይጠብቃችኋል ስለሚል ማለት ነውና የክርስቶስን ደም እንዳታክፋፉ በዚህ አጋጣሚ እናገራለሁ። ጌታ ኢየሱስ የተባረከ ይሁን። የስብከቴ አርዕስት እንደዚህ ይላል፣ ነገራችሁ ወደ ፍጻሜ ይቸኩላል። የጠራችሁ እግዚአብሔር ታመነ ስለሆነ በረከታችሁ ወደ ፍጻሜ፣ ትዳራችሁ ወደ ፍጻሜ፣ ልጆቻችሁ እግዚአብሔር ወዳወራቸው ፍጻሜ፣ ጤናችሁ ወደ ፍጻሜያችሁ በኢየሱስም የሚቸኩልበት ማለዳ ነው። እግዚአብሔር አምላክ በዚህ ማለዳ በዚህ ጉባኤ መካከል ታላቅና እንግዳን ነገር ያደርጋል። ወደ 4-5 ነጥቦችን አንስቼ እናገራለሁ። ዮሴፍ እንግዲህ ዘፍጥረት ምዕራፍ 40 ላይ ያለውን ታሪክ ስለ ዮሴፍ ታሪክ ጥቂት ነገር መናገር ፈልጋለሁ። እግዚአብሔር አምላክ ገና በእድሜው ጠዋት መጥቶ ማነጋገር የጀመረ ያወራው የጀመረ እግዚአብሔር አምላክ ነገ ከነጎዲያ በዕብራውያን የህይወት ታሪክ ውስጥ ሊደረግ ያለውን ነገር አስቀድሞ በህልመኛው በዮሴፍ ያሳየ የመጀመሪያው ከዕብራውያን ወገን ለመጀመሪያ ጊዜ በባርነት ወደ ግብጽ ምድር ከገቡ ከሰባው ከያዕቆብ ቤተሰብ የመጀመሪያው ምዕራፍ የሚይዘው እግዚአብሔር አምላክ ዘፍጥረት ምዕራፍ 12 ላይ አብርሃምን ከጠራ በኋላ ዘሩ ላልሆነ ትውልድ ለባዕዳን ምድር ተላልፎ ይሰጣል ያለው የመለኮት ፕሮፌቲካል ቃል አካል እንዲለብስ የመጀመሪያው እግር ግብጽ የረገጠው ዮሴፍ ይባላልና ዛሬ ጥቂት ነገር በዮሴፍ አቅጣጫ እናገራለሁ። የዮሴፍ ህይወት እጅግ በጣም አድካሚ በብዙ መከራና ስቃይ የተሞላ ነው። ያንን የዮሴፍን የህይወት ምዕራፍ በጣም ሰብሰብ አድርጌ በጣም ሂውጅ ኤንድ ሎንግ ስቶሪ ስለሆነ ጥቂት ነገር መናገር ፈልጋለሁ። በዚህ ሁሉ በዮሴፍ ታሪክ ውስጥ ግን ማሳየት የምፈልገው አንድ የከበረ ነገር አለ። እሱን ብቻ እንድታዩልኝ ፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ዘፍጥረት ምዕራፍ 49 ላይ ቁጥር 22 ላይ እንደዚህ የሚል ቃል አለ። ዮሴፍ ትንሹ የፍሬ ዛፍ ነው። ዮሴፍ ትንሹ የፍሬ ዛፍ ነው። አረቦቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ ይላል። ሃሌሉያ። ዮሴፍ ትንሹ የፍሬ ዛፍ ነው ይላል። ኦልሬዲ ዮሴፍ የበረከት ሁሉ ሪሶርስ ነው። በፈርዖን ኪንግደም ውስጥ የጲጢፋራ ቤት አለ። ጲጢፋራ ማለት የፈርዖን የጦር ወይንም ደግሞ የጠበቃዎች ሁሉ አዛዥ ነው። ዮሴፍን ከሜዲትራኒያን ከሚመጡ ነጋዴዎች እጅ ላይ የጲጢፋራ ቤት ዮሴፍን ለባርነት ከገዛውና ዮሴፍን ወደ እሱ ግዛት ካስገባው በኋላ እግዚአብሔር ከዮሴፍ ጋር ስለነበረ የጲጢፋራ ቤት በውስጥም በውጭም ተባረከ ይላል። ዮሴፍ የበረከት ሁሉ ሪሶርስ ነው። ነገ ከነጎዲያ በግብፅ አይደለም በዕብራውያን መካከል በግብፅ በባዕዳን ምድር ሊመጣ ያለውን መከራና ስቃይ የረሃብ ዘመን ኦልሬዲ 7 የከሱ 7 ወፋፍራም ላሞችን ሲውጥ ንጉሱ አይቶ በህልም ምክንያት ነው ዮሴፍንም ከግዞት ቤት አቻክሎ ያወጣው። ያ ከመሆኑ በፊት እግዚአብሔር አምላክ በዛ ምድር የሚመጣውን የረሃብ የመከራ የችግር የቸነፈር ዘመን
ዮሴፍ እንዲያውጣ እንዲያስመልጥ እግዚአብሔር አምላክ ገና በልጅነቱ በድሜው ጧት መጥቶ በህልም ምክንያት ይነጋገረው ያገኘው ያወራው የነበረ አስደናቂ እግዚአብሔር ሰው ነው ዮሴፍ። አረ ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ዮሴፍ ብዙ ነገር ተብሏል፣ ግን መጽሐፍ ቅዱስ ስለ ዮሴፍ ሲናገር ዮሴፍ ትንሹ ይላል። የድሜው ጧት ገና በለጋነት እድሜው በ17 አመቱ ነው። ቀድሞ ይተኛ እንደነበረው አንድ ቀን ተኛ ይላል። ነገር ግን ቀድሞ ከመተኛቸው እንቅልፎች በተለየ መንገድ የሰማይ ፕሮግራምና አጀንዳ ወደ ዮሴፍ መጥቶ እግዚአብሔር አምላክ በሚገርም ሰማያትን ከፍቶ ዮሴፍን እግዚአብሔር እንደ ህልመኛ እንደ ባለ ራእይ ያነጋግረው ነበር። ለዚህ ነው መጽሐፍ ሲናገር ዮሴፍ ትንሹ ዮሮቤል ታላቅ ነው እንደምታውቁ። በ12ቱ የእስራኤል ነገዶች መካከል የ11ኛውን ቁጥር የሚይዝ ከሱ በኋላ 12ኛ ቁጥር የሚይዘው ሮቤል ነው የመጨረሻው በቤቱ ብላቴና። ዮሴፍ ደግሞ ዮሮቤል ታላቅ ወንድም ነው። ኦሬዲ በጉርጓዱ ስም ከተጣለ በኋላ ለሞት ተላልፎ እንዳይሰጥ ዮሴፍን ከሞት የታደገው ራሱ ታናሽ ወንድሙ ሮቤል ነው። ኢየሱስ ጌታ ነው። ዮሴፍ በህልሙ ምክንያት ዮሴፍ በራዩና በጥሪው ምክንያት በቤተሰቡ መካከል የተጠላ የተገፋ፣ ለተራቡ ወንድሞቹ እሸት ይዞ ሄዶ በእሸት ምክንያት ዱላ በትር የጠበቀው እንግልት መከራ የጠበቀው ፋይናሊም ደግሞ ለባዕዳን ምድር ተላልፎ በሽያጭ የተሸጠ እጅግ በጣም የሚያሳዝን ግለሰብ ነው። ዮሴፍ ወንድሞች እንደምታውቁት በዮሴፍ ላይ አንዳች ነገር የላቸውም። ዮሴፍን ሳይሆን በዮሴፍ ላይ የመጣውን የመለኮትን ፕሮግራም፣ የመለኮትን አጀንዳ፣ የመለኮትን ሐሳብ ለማስቆም የሄዱበት የከፋት ርቀት ምን እንደሆነ የዮሴፍ ታሪክ ያስረዳናል። ኢየሱስ ያድናል። ኦሬዲ ህልምን አለመ። ከህልሙ ሲነቃ ወንድሞቹንና ቤተሰቡን ሁሉ ሰብስበው ህልም አየው አላቸው። ምንድን ያያችሁት? ሜዳ አካባቢ ሁላችንም ነበርን። 12 ነዶ በወንድሞቼና በኔ አጠገብ ነበረ። 11 ነዶ ለኔ ነዶ ሲሰግድ አየው ብሎ በራእይ ወይንም በህልም ያየውን ነገር ለቤተሰቡ ገልጦ ሲናገር ወንድሞቹ ቁጣ በዮሴፍ ላይ ነደደ። እና ራሳቸው ናቸው ህልሙን ራሱ የፈቱለት፣ ህልሙን የተረጎሙለት። ኦ ምን ማለት ነው? ነገ ከነጎዳ ኦሬዲ አንተ ከኛ መካከል ተነስተህ ንጉስ ልትሆን ነው? ልትነግስ ነው? ከፍ ያለ ቦታ ልትቀመጥ ነው? ከዛስ እኛ ደግሞ መተን ልንሰግድልህ ነው ብለው ራሳቸው ለዮሴፍ ህልሙን ተረጎሙለት። ክብር ለመንፈስ ቅዱስ ይሁን። በዚህ ጉባኤ መካከል ህልመኞች ካላችሁ፣ ባለራዮች ካላችሁ፣ ጥሪ ያለባችሁ ካላችሁ ለእናንተ ይሄ መልእክት ስለሚጠቅም በማስተዋል ማስታወሻ ይዛችሁ ብትሰሙኝ በጣም ትርፋማ ትሆናላችሁ ብዬ አስባለሁ። ጌታ ኢየሱስ የተባረከ ይሁን። ባለራእይ አይጠፋም፣ ህልመኛ አይጠፋም። ህልምን የሰጠ እግዚአብሔር የታመነ ስለሆነ ያስጀመረ እግዚአብሔር ያስጨርሳል እንጂ አስጀምሮ ምድረ በዳ ለአውሬ አሳልፎ አይሰጥም እግዚአብሔር። በአንተ ጉዳይ በአንቺ ጉዳይ የጀመረ እግዚአብሔር እስከ መዳረሻው ይዞ ይሄዳል እንጂ አስጀምሮ ለበላተኞች፣ አስጀምሮ ለባርነት፣ አስጀምሮ ለሞት፣ አስጀምሮ ለጥፋት የሚሰጥ አምላክ እግዚአብሔር የለንም። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ቪዲዮን ፕሊዝ በምትችሉት ሁሉ አቅም ሼር በማድረግ ሰዎችን ኢንቫይት እንድታደርጉልኝ ይፈልጋል። እና ዮሴፍ በድጋሚ ተኛ። ኦልሬዲ እግዚአብሔር ጀምሮታል። የጀመረው እግዚአብሔር በሱ የጀመረውን ፕሮግራም እስኪጨርስ የማይተወው እግዚአብሔር እንደገና ደግሞ ለዮሴፍ ህልምን አመጣ፣ ህልምን ገለጠ። ዮሴፍ እንደገና ማለዳ ተነሳ፣ ቤተሰቦቹን ሁሉ ሰበሰበ፣ አባቱንም እናቱንም እህቱ ወንድሞቹን ሰበሰበና ህልም አየው አላቸው። ኦኬ ምንድን ነው ያየኸው አሉት። ያየውን ነገር በቤተሰቡ መካከል ገለጠ። ያው እንደምታውቁት ትላንት ከትላንትና ወዲያ ያየሁትን ነገር ነግሬያቸዋለሁ። አሁን ግን እንደሱ አይደለም ያየሁት አላቸው። እሺ ምንድን ነው ያየው? አሁን ያየሁትኝ ሰማይ ነው አላቸው። ሰማይን የተመለከትኩት ሰማይን ያየሁትኝ፣ በደንብ ስሙኝ፣ ኢየሱስ ጌታ ነው። ሰማይን የተመለከትኩትኝ ፀሐይና ጨረቃ ደግሞ ከዋክብት ሲሰግዱልኝ አየው አላቸው። የዚህን ጊዜ ይላል የያዕቆብ ቁጣ በዮሴፍ ላይ ነደደ ይላል። እና አባትየው ያዕቆብ ራሱ ዮሴፍን እንደዚህ አለው፣ ኦኬ ትናንትና 11 ነዶ ነበር መጥቶ ሲሰግድልህ ያየኸው፣ ወንድሞቹ ሲሰግዱልህ የሚያመለክት ህልም ነው። አሁን ደግሞ እኔና እናት ደግሞ ወንድሞችንም ጨምረን ልንሰግድልህ ነው አለውና፣ ነገር ግን አባቱ ያዕቆብ በልቡ ይጠብቀው ነበር ይላል። አሌሉያ! በጌታ በኢየሱስ ስም አባቱ ያዕቆብ በልቡ ይጠብቀው ነበር። እና በጣም በዚህ በህልሙ ምክንያት በቤተሰቡ መካከል መገፋት የጀመረው ዮሴፍ
ይሄ መገፋት መዳረሻ ያደረገው ህልሙ የሚፈጸምበት በባዓዳን ምድር ነው። በእድሜው ጧት መጥቶ እግዚአብሔር በህልምና በራእይ ዮሴፍን እየነካካ በወንድሞቹ መካከል እንዲጣላ አደረገው። because በዛ ኮንፈርት ዞን ዮሴፍ ቢቀመጥ የእግዚአብሔር ሰላማዊ ወይንም የእግዚአብሔር ሰላማዊ ፕሮግራምና አጀንዳ በዮሴፍ ስለማይፈጸም ወይንም ደግሞ ህልሙ ስለሚዘገይ በወንድሞቹ መካከል አስገራሚ ህልምና ራእይን እግዚአብሔር እያሳየ በወንድሞቹ እንዲገፋና እንዲጣላ ያደረገው ራሱ እግዚአብሔር ነው። ኦኬ? ነገር ግን ያዕቆብ በልቡ ይጠብቀው ነበር። በዮሴፍ የሚሆነው ነገር ይጠብቅ ነበር። ደግሞ ከልጆቹ ሁሉ አብልጦ ዮሴፍን ይወደው ነበር። ከቀይ ሐር ፈትል የተሰራ ጌጠኛ በሐምራዊ ቀለም ያሸበረቀ ልብስ ገዝቶ በዮሴፍ ላይ በካባ ይደረብለት ነበር። ጌጠኛ ልብስ ያለብሰው ነበር። በዛ ምክንያትም በወንድሞቹ መካከል ቅናት አለ። እንደገና የአባቱ የያዕቆብ ደግሞ እይታና ትኩረት ስፔሻል ነበር። ዮሴፍ ላይ በትኩረት ይከታተለው ነበር። መውጣት መግባቱ ላይ ፎከስ ያረግ ነበር። የአባት አይን፣ የአባት ፍቅር፣ የአባት ልብ በዮሴፍ ላይ አርፎ ነበር። በዮሴፍ ላይ ህልም አለ፣ ራእይ አለ፣ ሞገስ አለ፣ ጥሪ አለ፣ ዘላለማዊ እግዚአብሔር አጀንዳ እንዳለ አባትየው ያዕቆብ ገብቶታል። ስለዚህ ዮሴፍን ወደ ቤት አስቀረና ወንድሞቹ ከብት ሊጠብቁ በምድረ በዳ በነበሩበት ሰዓት ላይ ወንድሞቹን ደህንነትና ያሉበትን ኢንቫይሮንመንት እንዲያይ የተራቡትን እንዲያበላ እሸት በጆቹ ይሶ ብላቴናውን ዮሴፍን ላከው ይላል። የሚገርማችሁ ዮሴፍ ገና ከሩቅ ወንድሞቹ በተመለከቱት ጊዜ ዮሴፍን አይተውት እንደዚህ አሉ፣ ያ ባለ ራእይ፣ ያ ህልመኛ መጣ አሉ። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ያ ባለ ራእይ መጣ አሉ፣ ያ ህልመኛ መጣ። ዮሴፍን ሰማይ መነካካት ከጀመረ በኋላ ዮሴፍን ሰማይ ኮሚኒኬት ማድረግ ከጀመረ በኋላ የዮሴፍ ስም ተቀየረ። የገዛ ወንድሞቹ ከአንድ ማህፀን የወጡት ዮሴፍን በስሙ ሳይሆን ያ ህልመኛ መጣ አሉ። አስተውሉና ስሙኝ። መጣ እንግዲያውስ አሉ፣ የምናደርግበት ነገር እንደዚህ ነው። እንደመጣ እንይዘዋለን፣ እንደበድበዋለን፣ ጌጠኛ ልብሱን እንወስዳለን፣ እንገለዋለን አሉ። ከዛስ ህልሙ ይፈጸም እንደሆነ እናያለን። ዋዳንያሎ ሳካባያ እሲ ጭዊና በጌታ በኢየሱስም እግዚአብሔር በእኔ የጀመረው ራእይ፣ እግዚአብሔር በእኔ የጀመረው ህልም ይፈጸማል በይ። ሃሌሉያ! አያችሁ፣ ነገራቸው ከዮሴፍ ጋር አይደለም፣ ጸባቸው ከወንድማቸው ጋር አይደለም። በዮሴፍ ላይ የመጣውን ፕሮግራም፣ የመለኮትን ሐሳብ፣ የእግዚአብሔርን ፕሮግራምና አጀንዳ ሪፊውዝ ማድረግ ፈልገዋል፣ መቃወም ፈልገዋል። ስለዚህ እስቲ እናያለን፣ ከህልሞቹ አንዱ እንኳን ይፈጸም እንደሆነ እናያለን። አያችሁ፣ እነሱ ጸባቸው ከህልሙ ጋር ነው፣ ነገራቸው ከህልሙ ጋር ነው፣ ጸባቸው ጥላቸው ከህልሙ ጋር ነው፣ ከጥሪው ጋር ነው፣ ከአጀንዳው ጋር ነው። ለዚህ ነው በምትፈተኑት ልክ ጥሪያችሁ ምን ያህል ጃያንት እንደሆነ ማየት ካልቻላችሁ ገና በእድሜያችሁ ጠዋት ትሰበራላችሁ። ኦኬ? ገና በእድሜ ጠዋት ገና በ16 ዓመቴ ነው ከጉያ ከእናቴ ጉያ የወጣሁት። ገና በልጅነቴ ነው ሚሊተሪ ቤት ጆይን ያረኩት። ያለ እድሜ ብዙ ክብር አውቃለሁ፣ ያለ እድሜ ብዙ ውርደት አውቃለሁ። ከባባድ የሚባሉ መከራና ፈተናዎች በህይወቴ ውስጥ አልፈዋል። ከአንድ መከራ ወደ ሌላ፣ ከፈተና ወደ ፈተና፣ ከችግር ወደ ችግር፣ ከረሃብ ወደ ረሃብ፣ የመጨረሻ በሽታ ወደ በሽታ፣ ከእስር ቤት ወደ እስር ቤት። ኦኬ፣ ለካ እግዚአብሔር በእኔ አልፎ የሚታደገውን የሚያስመልጠውን የሚያስሾልከውን የሚያከብረውን ትውልድ ስላየ ሰይጣን በብዙ ምድረ በዳ ውስጥ እግዚአብሔር ወዳየልኝ ወደዛ ክብርና ከፍታ እንዳልመጣ በብዙ ነገር ቻሌንጅ አድርጎኛል። አይኖ ስሜም ዮሴፍ ነው፣ ልክ እንደ ዮሴፍ። ኦኬ፣ በደንብ ስሙኝ እህት ወንድሞቼ፣ ክብር ለመንፈስ ቅዱስ ሲሆን እሸት ይዞላቸው መጥቶ በትር ይዘው ተቀበሉት። ለተራበ የሚያጠግብ ምግብ ይዞ መጥቶ ማመስገን ሲገባቸው ተፉበት፣ ሰደቡት። ምስጋና ሲገባው ያንን ጌጠኛ ልብሱን ከሱ ነጥቀው እርቃኑን አስቀሩት። አራሩለትም፣ አንገላተው፣ መጥተው ደብድበው
በጉርጓድ ውስጥ አሉት እንግደለው ሲል ታስተውሳላችሁ ወንድሙ ነው አይደል ሮቤል ሮቤል እንደዚህ አለ ለምን ትገሉታላችሁ ወንድማችን ነው ተውት አለ ዮሴፍን እንዳይሞት የራራና ጣልቃ ገብቶ ከሞት ታደገው ታናሽ ወንድሙ ሮቤል ሮቤል ና ከሜዲትራኒያን ባህር የሚመጡ እነዚህ የሳባ ምናምን ነጋዴዎች አሉ እነዚህ ነጋዴ ተርሴስ ወርቅ ምናምን የሚነግዱ ነጋዴዎች አሉ ልክ ሮቤል እነዚህ ነጋዴዎችን ከሩቅ በተመለከተ ጊዜ ወንድማችን ነው ከምን ይገለው ዮሴፍን ከምናጠፋው ከምን ይገለው ከሚሞት ለምንድን ነው ወስደን ለነዚህ ነጋዴዎች ማንሸጠው ማንሰጠውና ወንድሞቹም ይልና ዮሴፍን ወስደው ሸጡት ይላል ማጋዲ ካማሶብራን ያሎሳካባየ ሚገርም እኮ ነው በወንድሞቹ የተሸጠ የመጀመሪያው ሰው ዮሴፍ ነው አንደ የዮሴፍ ታሪክ የክርስቶስ ታሪክ ይመስለኛል ያስቆሮቱ ይሁዳ ታስተውሳላችሁ የናዝሬቱ ኢየሱስን መጥቶ ስሞ ነው የሸጠውና የሰው ልጅን በመሳም አለው አሳልፈ ተሰጣለህን አለው በመሳም ወንድማቸው ላይ ጨክነው ሳይራሩ ኦኬ ቢሞት መልካም ነው እንግዲያውስ ጌጠኛ ልብሱን ወሰዱ ጥቦት አረዱ ደም ለቀለቁና ለአባታቸው መልእክት ላኩ ዮሴፍ ሞቷል አሉት ለአባታቸው አራሩም ጨካኞች ናቸው ወንድሞቹ ወንድሞቹ ለዮሴፍ ምህረት አላደረጉለትም ዮሴፍ ሞቷል አሉ እስጪውና ነገሬ አልሞተም ቤቴ አልሞተም ትዳሬ አልሞተም ልጆቼ አልሞቱም ህልሜ አልሞተም ራዕዬ አልሞተም ዛሬ እንዲህ ይያወችን ይል የሰይጣንን አዋጅ እየገለባበጠን ነው ምንጸልየው ኢየሱስ ጌታ ነው ሃሌሉያ ስም ብሎ ቃል ብቻ መካፈል አይደለም ዮሴፍ ሞቷል አሉ ይሄ ጨርቅ የወንድማችን አይደለም ይሄ ልብስ የወንድማችን አራው ይሄው ምን እንደሆነ ይሄው ነው ልብሱ በደም ተለቅልቋል እና ዮሴፍ ምብሏል አውሬ አግኝቶታል በመንገድ ላይ ሰብሮ ገሎታል አሉ ዮሴፍ ሞቷል አሉ እስጪውና ነገሬ አልሞተም ሰላሜ አልሞተም ቤቴ አልሞተም ልጆቼ አልሞቱም ህልሜ አልሞተም ራዕዬ አልሞተም አገልግሎቴ አልሞት ዝማሬ አልሞተም የኔ ነገር ይቀጥላል የኔ ነገር ይሄዳል የኔ ነገር ይባረካል ሃሌሉያ ዮሴፍ ተወልዶ ካደገበት ምድር በወንድሞቹ የተሸጠ የመጀመሪያው ሰው ነው ካደገበት ከሚያቀው ኢንቫይሮንመንት ወደ ማያቀው ምድር ለባርነት ተሸጠ ለባርነት ለሞት ተላልፎ ተሰጠ ለጨለመው ዓለም መንግስት ተላልፎ ተሰጠ ቋንቋቸውን ወደ ማያቀው ምድር ተላልፎ ተሸጠ ወደ አልተገረዘ ህዝብ ሸለፈታም ወደ ሆነ ህዝብ ኪዳን ወደ ሌለው ህዝብ ዮሴፍ ተላልፎ ተሰጠ ወንድማችን ዮሴፍ ሞቷል አሉት ልጅ ሞቷል አሉት ጮይና ነገሬ አልሞተም ሰላም ያልሞተም በረከት ያልሞተም ጤና ያልሞተም ጤንነቴ በኢየሱስ ስም አልሞተም ህልም ያልሞተም ራእይ ያልሞተም እግዚአብሔር ከዮሴፍ ጋር ነበረ ይላል ይወላችሁ ብዙ ነገር ከዮሴፍ ወሰደዋል ኦኬ ስነልቦና ቶርቸር ገውታል ልብሱን ገፈውታል ተፍተውበታል ሰድበውታል አንገላተውታል በጉርጓር ጥለውታል ወስደው ደግሞ ከሜዲትራኒያን ለመጡ ነጋዴዎች ሸጠውታል የሚገርማችሁ ከዮሴፍ ያልወሰዱት አንዳች ነገር የለም ነገር ግን ከዮሴፍ መውሰድ ያቃታቸው ሰማይና ምድርን የፈጠረ የነገስታት ንጉስ የአማልክቶች አምላክ ያህዌ ንስ የሆነውን የአባቶቹ የአብርሃም የይስሐቅ የያዕቆብ አምላክ የሆነውን እግዚአብሔርን ግን ከዮሴፍ ላይ መውሰድ አልቻሉም ያስጀመረውን የሚያስጨርሰውን በሄደበት ሁሉ ስፍራ አብሮት የሚሄደውን በጉርጓድ አብሮት የሚገባ በእስር ቤት አብሮት የሚታሰረውን እግዚአብሔርን ግን ከዮሴፍ ላይ መውሰድ አልቻሉም ለምን መጽሐፍ ቅዱስ ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይላል እግዚአብሔር ከዮሴፍ ጋር ነበረ ወንድሞቼ በወንድሞቻችሁ ብትጠሉ ብትገፉ አገር ምድር አንቅሮ ቢተፋችሁ በመከራ በሰይፍ ብታልፉ ሁሉ ነገር ምድረ በዳ ሸለቆ ቢሆን ብቻ ልክ እንደ ዮሴፍ እግዚአብሔር ከናንተ ጋር ይሁን እንጂ ምድረ በዳውን ማለም ለሚያውቀበታል የተዋረደውን ማክበር ያውቀበታል የተጣለውን ማንሳት ያውቀበታል ደዌውን መፈወስ ያውቀበታል አንካሳው መጠገን ያውቀበታል እውሩን ማብራት ያውቀበታል የተዋረደውን ማክበር ያውቀበታል ከዮሴፍ ላይ ግን አምላኩን እግዚአብሔርን ባለ ራእይ ያደረገውን ህልመኛ ያደረገውን ሰማያትን ከፍቶ የሚያነጋግረውን እግዚአብሔርን ከዮሴፍ ላይ መውሰድ አልቻሉም ጮይና ሲ ዋናህን አይወስዱትም ባይ አምላኬን እግዚአብሔርን ከኔ መውሰድ አይችልም የትኛውም ነገር ጳውሎስ እንደዚህ አለ ከፍታ ዝቅታ ረሃብ ችግር ቸነፈር ወይስ ልዩ ፍጥረት ነው አለ ከክርስቶስ ፍቅር ሊለየን የሚችል አንዳች ነገር የለም አለ ዮሐንስ ወንጌል ምዕራፍ 12 ላይም ተሳውሳላችሁ
ማቴዎስ ላይም ሉቃስ ላይም ታስተውሳላችሁ ማርታ የናዝሬቱ ኢየሱስን ወደ ቤቷ ተቀበለችው ዌልካም አለችው እሷ በእልፍኝ በጓዳ የሚበላው ለማሰናዳት ሽር ጉድ ተለበረ ማርያም ግን ከክርስቶስ እግር በታች ተቀምጣ ከክርስቶስ አንደበት ከማር ወለላ ይልቅ የሚጣፍጡ ከአንደበቱ የሚንጠባጠቡ ዘላለማዊ የሆኑ የህይወት ቃል የሆኑትን ቁጭ ብላ ተሰማ ታደምጥ ነበር ይላል መጽሐፍ ቅዱስ ሲናገር የምትባክነው እህትየው ማርታ እህቷ ማርያም ስላረዳቻት ወደ ናዝሬቱ ኢየሱስ መጣ እንዲህ አለችው ጌታ ሆይ እኔ የባከንኩ እየደከምኩ ታይም እህቴ መጣ ትረዳኝ ታግዘኝ ሰንድ ነገራት አለ ኖ ማርያም መልካሙን ነገር መርጣለች የሚያስፈልገው እኮ ብዙ ነገር አይደለም ጥቂት ነገር ነው ትንሽ ነገር ነው ዝም ብለሽ ነው በከንቱ የምትደክሚው አላት መልካሙን ነገር ማርያም መርጣለች እርሱም ከእርሷ አይወሰድባትም አላት የመረጠችው ነገር መልካም የመረጠችው ነገር ለዘላለም ከሷ የማይወሰድ ነው የመረጠችው ነገር የከበረ ነገር ነው ዮሴፍ የመረጠው ነገር ከእርሷ አልተወሰደበትም በባርነት ውስጥ አልተወሰደም በመሸጥ ውስጥ አልተወሰደም በግዞት ቤት አልተወሰደም በጉርጓድ አልተወሰደም በምድረ በዳ ውስጥ አምላኩ እግዚአብሔር ከዮሴፍ አልተወሰደበትም ለምን ዮሴፍ መልካምን ነገር መርጧልና የተሻለውን ነገር መርጧልና በጎ በማትረኩ ምክንያት በወንድሞቹ ቢጠላ ሰማያት ተከፍቶ ባለራይ ቢያደርገው በወንድሞቹ ቢሸጥም የጠራው እግዚአብሔር የታመነ ስለነበረ ዮሴፍ የተጣበቀው እግዚአብሔር ዮሴፍን ይዞ ዮሴፍ በሚሸጥበት ምዕራፉት አምላኩ እግዚአብሔር ከዮሴፍ ጋር ነበረ እግዚአብሔር ከሱ ጋር ነበረ አሬል ስታፕ ጎበስ ከዮሴፍ ጋር ነበረ ማ አምላኩ እግዚአብሔር ሃሌሉያ እና እነሳ ከሜዲትራኒያን ያል ባህር የመጡ ነጋዴዎች ወስደው በፈርዖን መንግስት ላይ በዘበኞች ሁሉ ላይ አለቃ ለሆነው ጲጢፋራ ለሚባለው ሰው ዮሴፍን ወስደው በብር ሸጡት ይላልና ዮሴፍ ለባርነት ተሸጠ ባለራዩ ተሸጠ የተራቡ ወንድሞቹ ሊያበላ ይሄደ እሸት ይዞ በሄደ በለጋነት ገና በወጣትነት በ17 ዓመት እድሜው ገና በእድሜው ጠዋት ከተወልዶ ካደቀበት ከሚያቀው ቋንቋ ባህል ወግና ስርዓት ተነጥሎ ለባርነት ዮሴፍ ተሸጠ ለሞት ዮሴፍ ተሸጠ በባዕዳን ምድር ዮሴፍ ተሸጠ ያውም በወንድሞቹ እሲ መዝሙረ ዳዊት 105 ዋው መንፈስ ቅዱስ እኮ ከኛ ጋር ይርም ስፒሪት ይከፍታል ቃል ከእግዚአብሔር ዓለም ተቀበልኩ ቃል መጣ ዮሴፍ በምን አይነት ምድረበዳና ሸለቆ ውስጥ እንዳለፈ የሚያወራ እግዚአብሔር ቃል ነው ሃሌሉያ ክብር ለኢየሱስ ይሁን ዋው መጽሐፍ ቅዱስ መዝሙረ ዳዊት 105 ከቁጥር 17 ጀምሮ ያለውን እግዚአብሔርን ቃል እናንተ አንብቡት እኔ ላንብብላችሁ ዮሴፍ ለባርነት ተሸጠ ይላል ዮሴፍ መዝሙረ ዳዊት 105 ቁጥር 17 ዮሴፍ ለባርነት ተሸጠ እግሮቹ በእግር ብረት ደከሙ ይላል እግሮቹ ዮሴፍ ለባርነት ተሸጠ እግሮቹ በእግር ብረት ደከሙ እርሱ በብረት ውስጥ ገባ ቃሉ እስኪመጣለ ድረስ የእግዚአብሔር ቃል ፈተነው ንጉሱ ላከ ፈታው የአሳብ አለቃ አስፈታው የቤቱ ጌታ የጥሪቱ ሁሉ ከሺ አደረገው ዮሴፍ ለባርነት ተሸጠ ዋው ዮሴፍ ለባርነት ተሸጠ እግሮቹ በእግር ብረት ደከሙ እርሱ በብረት ውስጥ ገባ በብረት ውስጥ ገባ ዮሴፍ ለምን ለባርነት ተሸጠ ይላል በወንድሞቹ ተሸጠ በጲጢፋራ ቤት ገባ ያንን አባቱ የደረበለትን ካባ በጫጭቀው ጥቦት አርደው ደም ቀብተው ይህ የዮሴፍ ካባ አይደለምን ኮት አይደለምን አዎ
ወዲያው ለአባታቸው መርዶ ሐሰን ነግረው ያባታቸውን ያዕቆብን ልብ ሰበሩ አልበቃቸው ዮሴፍን ወስደው ሸጡት ያ ደግሞ እነዛ ገዢዎች ወስደው ለሌላ አካል እንደገና ለጲጢፋራ ዮሴፍን ሸጡት ዮሴፍ በጲጢፋራ ቤት ከመገኘቱ የተነሳ እግዚአብሔር ከዮሴፍ ጋር ስለነበረ የጲጢፋራ ቤት በውስጥም በውጭም ተባረከ ይላል ዮሴፍ ትንሹ የበረከት ሪሶርስ ነው እግዚአብሔር ከሱ ጋር ስለነበረ ምድረ በዳውን ያለመልማል ሸለቆን ይሞላል እግዚአብሔር ከሱ ጋር ስለነበረ ዮሴፍ በገባበት ስፍራ ሁሉ ፍሬ አለማፍራት አይችልም ምክንያቱም ዮሴፍ ትንሹ የፍሬ ዛፍ ነው የሚለው በመንጭ አጠገብ የሚያፈራ የፍሬ ዛፍ ነው አሮጎቹ በቅጥሩ ላይ ያድጋሉ ቀስተኞች ግን አስጀገሩት ሰውየው የበረከት ምንጭ ነው የረፍት ምንጭ ነው የሰላም ምንጭ ነው ቀስተኞች ደግሞ ናን ስቶፕ እየተከታተሉ ይወጉታል ያስጨንቁታል እና ሞገሳም ነበር እግዚአብሔር ከሱ ጋር ስለነበረ መልከ መልካም ነበር የራሱ የዚህ የጲጢፋራ ሚስት ተመኘችው ይላል ዮሴፍን እና ስፔሲፊክሊ በቃ ዮሴፍን ለርኩሳት ለዝሙት ፈለገችው ያን ብቻ አይደለም ብዙ ጊዜ ተነሰነሰው ነበር መጽሐፍ ቅዱስ ስለ ዮሴፍ ሲናገር አልሰማትም ነበር ይላል ይሄንን ርኩሳት ከመያደርክ ደግሞ በርኩሳት ምክንያት ዮሴፍ የከበረታ ስፍራ ከመሰጣው ዮሴፍ በጽርቅ ምክንያት የሚመጣውን መራራ ጸዋ መምረጥ ወይንም ምርጫ ምንም አማራጭ የሌለው እውነት እንደሆነ በልቡ ወስኗል ዮሴፍ ከአምላኩ ከእግዚአብሔር ጋር በእስር ቤት ውስጥ ቢበሰብስ ይሻለዋል ይህንን እርኩሰትና አመጽ በሉል እግዚአብሔር መሰዋያ ፊት ከሚፈጸምና የእግዚአብሔር ሰላለማዊ ኪዳን በሱ እንዳይፈጸም እግዚአብሔር በእድሜው ጠዋት ያወራው ነገር አካል እንዳይለብስ ከሚያደርገው ደንቃርና እንቅፋት ይልቅ በጽድቅ ምክንያት መከራ መቀበል ምርጫው ያደረገ ለእግዚአብሔር የጨከነ የእግዚአብሔር መለኮታዊ ሐሳብና አጀንዳ ያለበት ታላቅ እግዚአብሔር ሰው ነው ዮሴፍ ባይዘው ዮሴፍ ነብይ ነው ታውቃላችሁ ሰባዎቹ ከገቡ በኋላ ታሪኩን ታውቃላችሁና ዮሴፍ ከማንቀላፋቱ በፊት ስለ አጥንቱ እንኳን ስለ ብራውያን ጉብኝት የተናገረ ነብይ ነው እግዚአብሔር አምላክ ከመካከላቸው ነብይ እንደሚያስነሳ ህዝቡን እግዚአብሔር ከባርነት ከ430 ዓመት በኋላ እንደሚያወጣቸው በሚወጡበት ጊዜ አደራችሁን አጥንቴንም ይዛችሁ ውጡ ብሎ የተናገረ ብቸኛ ስለሚወጣው ህዝብና ስለ አጥንቱ ስለሱ ሬሳ ስለ አጥንቱ ፕሮፌሲ የተናገረ አስደናቂ እግዚአብሔር ነብይ ነው ኢየሱስ ጌታ ስለ ህዝቡ ጉብኝት ቀንበር እንደሚሰበር ነጻ እንደሚወጡ የተናገረ ሰው ነው ዮሴፍ እና ተመኘችው ብዙ ጊዜ ሞከረች አልተሳካላትም ፋይናሊ ያሰችው ይላል እኔ በጣም የሚገርም ቃል ይሄ ቃልና ያሰችው ይላል እና ዮሴፍ ግን ሊሰማት እንኳን አልወደደም ይሄንን እርኩሰት በእግዚአብሔር ፊት አልፈጽሞም አላት የዚህን ጊዜ ስትታገለው ኦሬዲ ባሪያ ነው ለባርነት ተላልፎ የተሰጠ ነው ባሪያ ደግሞ ታቃላችሁና ከወገብ በላይ ለባርነት ስትሸጡ ከወገብ በላይ ራቁታችሁናችሁ ኦሬዲ ሀፍረታችሁን ብቻ የምትሸፍኑበት የሆነ ብጫቂ ጨርቅ ነው የሚሰጣችሁ እሱን ነው የምታገለድሙት እና ዮሴፍ ያለው በአካሉ ላይ ያለው አንድ በቃ ሀፍረቱን ብቻ የሚያገለድምበት ብጫቂ ጨርቅ ነው ምንም ነገር የለው እና ዮሴፍ በዚህ በጨርቅ ጉዳይ በጣም በጣም ብዙ ቻሌንጆች ገጥመውታል ክብረ መንፈስ ቅዱስ ሰውየው ህልመኛ ነው ነገር የጀመረው ከህልም ጋር በተያያዘ ነው ሰልፍና መገፋት መሸጥ የመጣበት ከህልሙ ጋር በተያያዘ ነው ፋይናሊም ህልም ነው ያከበረው ከዚህ ከጨርቅ ጋር በተያያዘ ያው እንደምታቁት ወንድሞቹም ጨርቁን ነው በጫጭቀው ለአባቱ ለያዕቆብ የላኩት በዛ ጨርቅ ምክንያት እነሱ በጣም ቀንተውበት ስለነበረ ይቺ የጲጢፋራ ሚስትም ያያዘችው አለኝ የሚለውን ዋናውን ጨርቁን ነው እና ዮሴፍ ያንን አመጽ ያንን እርኩሰት ከጲጢፋራ ሚስት ጋር መፈጸም ይችላል አራት በአራት ቤት ውስጥ ማለት ነው ነገር ግን ዮሴፍ ሲናገር ምን አላት ይሄንን አመጽ ይሄንን እርኩሰት በእግዚአብሔር ፊት ኦሬዲ እግዚአብሔር በምድር ሁሉ ላይ ፊቱ የተገለጠ እንደሆነ የመሰከረበትና የእግዚአብሔር ሉዓላዊነት አድምቆ ያሳየበት የንግግር ቋንቋ የተሰፈረበት ስፍራ ነው የቦታ እና በእግዚአብሔር ፊት አላት የእግዚአብሔር አይኖች በምድር ሁሉ ላይ ናቸው ከእግዚአብሔር ተሰውረን የምናደርገው አንዳች ነገር የለም ስለዚህ አላደርግም አላት ስትታገለው ሸሽቶ ሲወጣ ልብሱን ያዘችበት ይላልና ዮሴፍ እርቃኑን ነው የወጣው ኦሬዲ ባሪያ ነው እንደነገርኳችሁ ባሪያ ደግሞ ባዶ እግሩን ነው የሚሆነው ከዛ ከወገቡ በላይ ራቁቱን ነው የሚሆነው አፍረቱን ብቻ የሚሸፍንበት የሚያገለድምበት ትንሽ የጨርቅ ነው የሚሰጣው እና ያችንም አፍረቱን የሚሸፍንበትን ያችን የሚያገለድማትን ጨርቅ ነው ያዘችበት እና ዋናውን ነው ያዘችበት ዋናውን ስትይዝበት ዋናውን ትቶላት ወጣ ዮሴፍ ወጣና ለዚህ ነው ጲጢፋራም ሲመጣ ግርግርና ጫጫታ ስለነበረ
ሲወጣ ዮሴፍን ሲያየው ኦሬዲ እንዲያምንና ወደ ወይኒ ቤት እንዲጣል ያደረገው ሰውየው ራቁቱን ነው ያገኘው። ኦሬዲ ዮሴፍ ሲወጣ እርቃኑን ነው የሚያገለድመውም ጨርቅ የለም ጨርቁ በሱ አጅ ነው እና ጲጢፋራ እንደዚህ ያለው አያ ሊያዋርድ ሊያስለቀብን ራሷ መጣ ራሷ ነገሩን ገልብጣ ነገሩን አጣማ አንሻፋ ሊያስለቀብን ሊያሾፍብን ሊያሰድበን መዘባበቻ ሊያደርገን ይሄው እንዲያደረገ በቤቱ ሁሉ ላይ ታማኝ አርገ የሾምከው ይሄ ባሪያ ከዛ ምድር የመጣ ምናምን አለችውና ራቁቱን ስላየ ሚስቱን ቃለው አመነ ዮሴፍን ወስዶ ወደ ፕሪዝን ጣለው። በቃ የምናገርበት ትልቁ ሐሳብ ይሄ ነው። ነገራችሁ ወደ ፍጻሜ ቸኩላል ስለሆነ ፋሬስ ዋንታ መጣው ሐሳብ የመጨረሻ ሐሳብ ይሄ ነው እና ሰውየው በጽርቅ ምክንያት ወደ ፕሪዝን ተጣለ። ደስ የሚል ነገር ልንገራችሁ እግዚአብሔር ግን ከዮሴፍ ጋር በእስር ቤት ውስጥ ነበር። እሺ ጩይና እግዚአብሔር በይ በከፍታ በዝቅታ በማግኔትም በማጣትም ልመርቃችሁ በዚህ ቃል በጌታ በኢየሱስም ቤተኛውም የህይወት ምዕራፋችሁ እግዚአብሔር ለዘላለም ከናንተ ጋር ይሁን። ለዘላለም አምላካችሁ እግዚአብሔር ከናንተ ጋር ይሁን in Jesus mighty name። በመድረበዳ በሸለቆ በረሃብ በጥጋብ በማግኔት በማጣት በድህነት በብልጽግና በመሰደብ በመገፋት ውስጥ በሙገሳ በሽልማት ውስጥ በክርስቶስ ኢየሱስ ስም አምላካችሁ እግዚአብሔር ከናንተ ጋር ይሁን። ዮሴፍ እጅግ በጣም የሚገርም ሰው ነው። እኔ የሱ አይነት ሂስቶሪ አለኝ እና በጣም ነው የሚያሳዝነው እጅግ በጣም ህይወቱ ያሳዝናል። እሸት ገና በለጋ አድሜው እሸት ይዞ በሄደበት እጁ ልብሱ ተገፎ ተደብድቦ በጉድጓድ የተጣለ ደግሞ ከሜዲትራኒያን ለመጡ ነጋዴዎች የተሸጠ እነዛ ነጋዴዎችም አትርፈው ለቢጢፋራ የሸጡት በቢጢፋራ ቤት እንደገና ሌላ ፈተና የተጠበቀው የዝሙት ፈተና የዝሙት የሴት ፈተና የርኩሰት ፈተና ማለት ነው። ያንን ፈተና እንደገና ሲያልፍ እስር ቤት የተጠበቀው ሞርዛንቱ ይርስ ነው እስር ቤት የነበረው። ከሁለት አኔም ሁለት አመት አስራለ ዮሴፍም ሁለት አመት አስራለ የመጽሐፍ ቅዱስ the same story አለኝ ከዮሴፍ ጋር ወደዋለሁ። በጣም የሚገርም ሰው ነው። በጣም ቀን የዋ እግዚአብሔርን የሚወድ እግዚአብሔርን የሚፈራ እግዚአብሔር ምንም ስለ ህልምና ስለ ራይ ሳይገባው ገና በእድሜው ጧት መጥቶ የሰማይን ፕሮግራምና አጀንዳ አሽከመው እግዚአብሔር ሉዓላዊ ስለሆነ ከፊት የሚመጣውን ያንን ለአብርሃም ለሃያቱ አብርሃም ታቃላችሁ የዮሴፍ ሃያት ነው ያባቱ አባት አባት ነው ቅርማ ሃያቱ ነው። ምክንያቱም አብርሃም ይስሐቅ ነው ወለደ ይስሐቅ ያዕቆብ ነው ወለደ ያዕቆብ ደግሞ 12ቱ እስራኤል ነገድን ወለደና ንፍታሌም ዛብሎን ወንድሞቹ ናቸው ዳን ምናምን እነዚህ ከ12ቱ የእስራኤል ነገዶች መካከል አንዱ ዮሴፍ ነውና አብርሃም የዮሴፍ ቅርማ ሃያቱ ነው የአባቱ አባት አባት ነው ቅድመ ሃያቱ ነውና ከቅድመ ሃያቱ ጋር እግዚአብሔር አምላክ ያደረገው ኪዳን በዮሴፍ አካል እንዲለብስ እንዲፈጸም ለመጀመሪያ ጊዜ የግብጽን ምድር አፈር በእግሮቹ የረገጠ የመጀመሪያው ሰው ዮሴፍ ነው። የእግዚአብሔር ፕሮግራም መፈጸሚያ የእግዚአብሔር አጀንዳ የእግዚአብሔር ትንቢት አካል ማልበሻ ፐርሰን ነው ዮሴፍ አካል ነውና ገባ። ዮሴፍ ወደ እስር ቤት ሲገባ አምላኩ እግዚአብሔር ከዮሴፍ ጋር በእስር ቤት ውስጥ ነበር ካለ በኋላ በወይኒ ቤት ውስጥ ተቀላቀለ። እስር ቤት ስትገቡ ይሄ ያው ጣቢያም ትላልቅ እስር ቤትም ስትገቡ ካቦም ይባላል። ይሄ ቦስ የቦሶች አሉ ካቦዎች አሉ። ያ ካቦም ነው የእስር ቤት ቋንቋ ስለሆነ እንደዚህ አለቃዎች አሉ እስር ቤት ውስጥና እግዚአብሔር በእስር ቤት ውስጥ ላለ አለቃ ለዮሴፍ ሞገስን ሰጠው ይላል። እና በወይኒ ቤት ጠባቂው ሐላፊው ፊት እግዚአብሔር ለዮሴፍ ሞገስን ከሰጠው በኋላ በግዞት ቤት ውስጥ ያለው የወይኒ ቤቱ ሐላፊ ያካቦ አለቃ የእስር ቤቱን ቁልፍ ይልና ለዮሴፍ ሰጠው ይላል። ኢየሱስ ጌታ ነው። አንተ አንድ ነገር ልንገር እግዚአብሔር ካንተ ጋር ይሁን እንጂ እግዚአብሔር ካንቺ ጋር ይሁን እንጂ በገባሽበት ጉድጓድ ሁሉ ተጽኖ ፈጣሪ እንዳንቺ ያለ ማለት ነው። በገባህበት ጉድጓድ ሁሉ ተጽኖ ፈጣሪ እንዳንተ ያለ ማለት ነው። ዮሴፍ ምን አርጎ እንደመጣ ያውቃል። በጽድቅ ምክንያት እንጂ በድሎ አይደለም አመጽ አርጎ አይደለም ዘሙቶ አይደለም ግፍ ሰርቶ አይደለም የመጣው የሰው ሚስት አማግጦ አይደለም የመጣውና በጽድቅ ምክንያት ስለመጣ እግዚአብሔር ከሱ ጋር ስለነበረ ዮሴፍን እስር ቤት ሲቀበሉት እንደ ባለ ስልጣን ነበር የተቀበሉት እንደ ባለ ስልጣንና ያው ሰው ነው ተፈተነ
ተፈተነ በእስር ቤት ውስጥ መጽሐፍ ቅዱስ መዝሙር ዳዊት ላይ እንደነገርኳችሁ እግሩ በእግር በእግሮቹ በእግር ብረት ደከሙ ነው የሚለውና ደከመ እስር ቤት ውስጥ ዘመን ቆጠረ በጣም ቆየና ደከመ አንዳንድ ጊዜ ደክሟችሁ አያቀም የእግዚአብሔር ያወራችሁ ነገር በጣም ወራት አመታት ምናምን ሲቆይ ተስፋ ቆርጣችሁ አታቀምና ዮሴፍ በዚህ ምራፍ 40 ላይ ተስፋ የቆረጠ ሰው አይነት ንግግር የተናገረበት ምዕራፍ ነውና የስብከቴ ዋናው ሐሳብ እዛ ላይ ስላለ ማለት ነውና ዮሴፍ በቃ በጣም በሚያሳዝን ሁኔታ ዘመኑ ረዘመበት ለሁለት አመት ምክንያቱም ይወላችሁ የሚቆምበት ኮርት የለም ፍርድ ቤት የለም ችሎት የለም አንድ የዘበኞች አለቃ ጲጢፋር የሚባል ሰው ነው በራሱ ስልጣን ወስዶ ሚስቴን አመጣው ብሎ እስር ቤት ውስጥ ጣለውና ያለ ጠያቂ ያለ ሰመድ በባዕድ ምድር ተመልከቱ በማያቀው አገር ነው እንደገና የተሸጠበት ምድር ላይ ነው እስር ቤት የገባውና የሆነች እንኳን ብጫቂ እንጀራ ይዞ መጥቶ የሚጠይቀው አክስት አጎት እህት ወንድም የሚለው ሰው የለምና እግሮቹ በእግር ብረት ደከሙ ይላል ዮሴፍ ለባርነት ተሸጠ ነው የሚለው ተሸጠና ራሱ የእግዚአብሔር ቃል ዮሴፍን ቃሉ እስኪመጣለት ድረስ ፈተነው ይላል መዝሙር ዳዊት 105 ላይ የራሱ የእግዚአብሔር ቃል ፈተነው ቃል እስኪመጣለት ዮሴፍን ከግዞት ቤት አጫክሎ እስኪያወጡ ድረስ የራሱ የእግዚአብሔር ቃል ዮሴፍን ፈተነው ዮሴፍ ደከመ ተስፋ በሚያስቆርጥ የህይወት ምዕራፍ ውስጥ አለፈ የሚገርመው ደግሞ እሱ አይደለም እኔ በጣም እዚህ ክፍል ላይ እንዲህ አንጀቴ ነው የበላኝ ብቻዬን እንዳለቀስ ያደረገኝ ደግሞ በነገስታቱ ፊት ጠጃ ሳላፊና አንድ ሰንበዲ ታስረው ወደ እስር ቤት ዮሴፍ ጋር መጡ ከእሱ ጋር አብረው ታስረዋል ከሆኑ ቀናት በኋላ ህልም አዩ ሁለቱም የሁለቱንም ህልም ደግሞ የሚፈታላቸው አጡ ተጨነቁ ግራ በገባቸው ጊዜ ምን ሆናችሁ ነው ሲል ህልም አይተን ነው ለአንደኛው የሚሞትበትን ህልም ፍቺ ነገረው ለአንደኛው ደግሞ ሶስቱ አረግ ሶስት ቀናቶች ናቸው በዚህ ሶስት ቀን ውስጥ ንጉሱ ቀድሞ በነበረው ፖዚሽን ያስባል ወደ ንግስና ተመጣለ እግዚአብሔር ከፈከፈ ያረጋል እዛ ቦታ ላይ ተቀመጣለ ብሎ ዮሴፍ የራሱ ያልተፈታ እንቆቅልሽና ቋጠሮ ይያለው የሌላ ሰዎችን እንቆቅልሽና ቋጠሮ ይፈታ በእስር ቤት ውስጥ የሚገኝ ረዳት የሌለው ጠያቂ የሌለው ብጫቂ እንጀራ የማያመጣለት ምስኪን የተረሳ ሰው ነው እግሮቹ በእግር ብረት የደከሙበት ሰው ነው ዮሴፍ የሰዎችን ቋጠሮ ይፈታ የሰዎችን ህልም ይፈታ በጣም እኮ ህልም የሚባል ነገር በቃ የማይተወው ሰው ሰውየው ወይ ህልመኛ ነው ወይ ደግሞ ህልም ያየ ሰው ወደሱ ይመጣና የሰዎችን ህልም የሚፈታ ሰው በቃ የሆነ ነገር አለ የሰማይ ነገር የሰማይ ፕሮግራም ያለበት ሰው ነውና ነገረውና ምን አለው ልክ ወደዛ በመትወጣበት ሰዓት እግዚአብሔር ቀድሞ በነበረ ፖዚሽን አንተን በሚያከብርበት ጊዜ እባክ እኔን አስበኛ ነው እና ይሄ ክብል በጣም ረብሾኛል ኢየሱስ ጌታ ነው ሃሌሉያ ማለት በቃ ጠያቂ በሌለበት ምድር ተጠላችሁ ነገር ሁሉ ጨልሞባችሁ የቀን ጨለማ ውጧችሁ ቁርስ መሳራታችሁ እንባችሁ ሆኖ የታመናችሁባቸው ሰዎች እንደሸመቀው ሲሰበሩ እንደማለዳ ጤዛ ሲጠፉ ተስፋ ያደረጋችኋቸው ሰዎች ፊታቸው ሲጠቁር ከዚህ በላይ ስብራት ምን አለ እና ይነግረዋል ብሶቱን ነው የሚነግረው ለሰውየው ህመሙን ነው የሚነግረው እኔ እኮ አገር አለኝ እኔ ዕብራዊ ነኝ አገር ያለኝ ሰው ነኝ የከበረ ቤተሰብ ያለኝ ሰው ነኝ ድንገት በወጣውበት ወጥቼ የቀረው ሰው ነኝ አገር አልባ አይደለሁም ወገን አልባ አይደለሁም ቤተሰብ አልባ አይደለሁም ለባርነት የምሸሰው አይደለሁም በሰራችን የባርነት መንፈስ ያለበት ሰው የለም ቢሏል ለሰውየው ነው ይሄን የሚነግረው እኔ እኮ ባሪያ አይደለሁም አገር አለኝ ወገን አለኝ ቤት አለኝ እህት ወንድሞች አሉኝ አባት አለኝ እናት አለኝ ነገር ግን ወንድሞቼን ልጠይቅ በወጣሁበት በዛ ወጥቼ የቀረው ሰው ነኝ አባቴ እንኳን አሁን ምን አይነት ኢንቫይሮመንት ላይ እንዳለ አያውቅም ኢቭን እንኳን እስር ቤት የገባሁበት ምክንያቱ በንጽህና ምክንያት ነው እባክህ ይሄን ነገር ለንጉሱ ንገርልኝ ለፈርዖን ሹክ በለው ለፈርዖን አውራለት ለፈርዖን ንገረው ዮሴፍ ንጹህ ሰው እንደሆነ አስረዳው አንዳንድ ጊዜ ችግራችሁን የማይረዳ ሰው ችግራችሁን የማይገባው ሰው ገጥሟችሁ አያውቅም ይሄን ሁሉ ህልም ፈጥቶለት ወደ ፖዚሽኑ እንደሚመጣ ነግሮት ሁሉን ነገር አስረድቶ አሁን እንኳን የታሰረበት ምክንያት የጲጢፋራን ሚስት እንዳለካ በጽርቅ በንጽህና ምክንያት እስር ቤት እንደገባ ነግሮት ሰውየው ከወጣ በኋላ ያ የወጣው ሰውዬ ዮሴፍ ህልሙን ፈጥቶለት እንደከበረ እዛ ፖዚሽን ላይ ሲመጣ መጽሐፍ ቅዱስ እንደዚህ ይላል ዮሴፍን ረሳው ሌላ ስብራት ይጠብቃል ዮሴፍ መሽቶ በነጋ ቁጥር ያ ሰውዬ ነግሮት ይሆን ንጉሱ ጉዳይን አይቶልኝ ይሆን ንጉሱ ራርቶ ይሆን ንጉሱ በኔ ጉዳይ ጣልቃ ገብቶ ይሆን ይጠብቃል ዮሴፍ ግን መጽሐፍ እንደዚህ ይላል
ሰውየውም ዮሴፍን ረሳው ይላል። ረሳው አይገርምም? እግዚአብሔር አምላክ በሰውየው በኩል ሳይሆን ራሱ በሚያደርገው መለኮታዊ አደራረግና ጣልቃ ገብነት ዮሴፍን ሊያከብረው ስለወደደ፣ ዮሴፍን እግዚአብሔር ወደዛ ፖዚሽን ሊያመጣው ስለወደደ፣ ሰውየው ህመሙን ሰምቶ ችግሩን ሰምቶ መከራውን አይቶ ሰውየው ከወጣ በኋላ ዮሴፍ ረሳው ይላል። ልክ እንደ ዮሴፍ የተረሳችሁ ሰዎች አሉ። አላችሁ ምድረ በዳ ውስጥ ያላችሁ፣ ሸለቆ ውስጥ፣ በሽታ ውስጥ፣ መከራ ውስጥ፣ እስር ቤት ውስጥ፣ በዚህን ሰዓት በፕሪዝን ሆናችሁ ምሰሙኝ ሰዎች አላችሁ፣ ለእናንተ ምስራች አለኝ። ነገራችሁ ወደ ፍጻሜ ይቸኩላል። ነገራችሁ ወደ ፍጻሜ ይቸኩላል። አዎ ነገራችሁ ወደ ፍጻሜ ይቸኩላል። እንደ እግዚአብሔር ነቢይ ፕሮፌሲ እየተናገርኩኝ ነው። እና እግዚአብሔር አምላክ በሰውየው አማካኝነት ሳይሆን ራሱ እግዚአብሔር በራሱ መንገድ ዮሴፍን ከእስር ቤት ሊያወጣው ስለወደደ ሰውየው ከወጣ በኋላ ዮሴፍን ሰውየው ረሳው ይላል። ሌላ ስብራት ለዮሴፍ፣ ሌላ ሐዘን ለዮሴፍ፣ ሌላ መከራ፣ ሌላ ጨለማ፣ ሌላ ግዞት ቤት ውስጥ በመከራ ላይ መከራ እንደገና። ነገር ግን እንደገና እግዚአብሔር አምላክ በራሱ መንገድ፣ በራሱ አደራረግ፣ በራሱ አመጣጥ እግዚአብሔር አምላክ ወደ ንጉሱ ዘንድ መጣ። ያንን እንቆቅልሽና ህልም የሚፈታ ሲታጣ አንድ የሰረገላ ኮቴ ከቤተ መንግስት ወደ እስር ቤት መሰማት ጀመረ። አንድ ሰረገላ፣ አንድ ኮቴ የሚቸኩል የሚፈጥን ዛሬ በጌታ በኢየሱስም ከገባችሁበት ጨለማ፣ ከገባችሁበት የእግር ብረት ሰንሰለት፣ ከገባችሁበት አራንቋ፣ ከገባችሁበት ረግረግ ጭቃ የሚያወጣ የመለኮት ድምፅ ወደ እናንተ በጌታ በኢየሱስም እየገሰገሰ ይመጣል። እየገሰገሰ መጣ፣ እየገሰገሰ መጣ፣ እየገሰገሰ መጣ። በጌታ በኢየሱስም ተናጥቆ የሚያወጣ ቀንበራችሁን የሚሰብር እስራታችሁን የሚፈታ እንባችሁን የሚያብስ በሽታን ከእናንተ የሚነቅል ደዌያችሁን የሚወስ ውርደታችሁን በክብር የሚቀይር የመለኮት ድምፅ ከላይ ከሰማይ ከአርያም ወደ እናንተ በጌታ በኢየሱስም መጣ። ኢን ጂሰስ ማይቲ ኔም መጣ። ከቤተ መንግስት አንድ የሚቸኩል ሰረገላ፣ አንድ የሚቸኩል ኮቴ፣ አንድ የሚቸኩል ሰረገላ ከቤተ መንግስት ወደ ወይን ቤት፣ ወደ ተረሳው ዮሴፍ፣ ወደ ተተወው ዮሴፍ፣ ወደ ተጣለው ዮሴፍ እየቸኮለ መጣ። መጽሐፍ ቅዱስ ሲናገር ዮሴፍንም ከግዞት ቤት አቻኩለው አወጡት። ለምን? የንጉሱ ትእዛዝ ነበረና፣ ከቤተ መንግስት አስቸኳይ ደብዳቤ ተጽፎ ስለነበረ ያለ ኮርት ያለ ፍርድ ቤት በጌታ በኢየሱስም ጊዜው ሲደርስ ሰዓቱ ሲደርስ መጽሐፍ ቅዱስ እንደሚናገር ዮሴፍ ለባርነት ተሸጠ። እግሮቹ በእግር ብረት ሰንሰለት ደከሙ። የእግዚአብሔር ቃል እስኪመጣለት የእግዚአብሔር ቃል ፈተነው እንደሚል ንጉሱ ትእዛዝ እንዳሰሰ ከግዞት ቤት ዮሴፍን አስቸኩሎ እንዳወጡ ባይተው ተቃላችሁ። ዮሴፍ በቃ በጣም ታይም ስላልነበረ ደብቁት ደብቁት የተባለውን ያህል ይታይ ይታይ እንዲባል፣ ያ የተራበው ሰው ብዙዎችን እንዲመግብ፣ ያ የተገፋው ሰው ስልጣን ላይ እንዲቀመጥ፣ ያ የተዋረደው ሰው እንዲከብር፣ ሃሌሉያ ዋው፣ የተዋረደው ሰው መክበር ስለሚገባው ጊዜው ስለደረሰ ዮሴፍን ከግዞት ቤት አቻግሎና ዮሴፍ መንገድ ላይ ነው እየሄደ። ለምን? ቤተ መንግስት ነው የሚሄደው። ሰረገላ ላይ ተጭኖ ልብሱን ይቀይራል። ሰረገላ ላይ ተጭኖ ጺሞቹን ይላጫል፣ ጸጉሩን ይቆረጣል። አጎፍሮሃል። እስር ቤት ውስጥ አስታዋሽ የለውም። አይደለም ጸጉሩና ጺሙን የሚቆርጥለት ለዮሴፍ ብጫቂ እንጀራ በፌስታል አምጥቶ የሚጠይቀው አልነበረም። በዚህ ደረጃ ነበር የተጣለው፣ በዚህ ደረጃ ነበር የተረሳው። ሰዓቱ ሲደርስ፣ የመጨረሻው ፊሽካ ሲነፋ፣ እግዚአብሔር ጣልቃ ሲገባ፣ ጊዜው ሲደርስ ሰረገላ መጣ። ከቤተ መንግስት አስቸኳይ ትእዛዝ መጣ። ዮሴፍን አቻክለው ከግዞት ቤት አወጡት ይላል። ዛሬ በጌታ በኢየሱስ ከገባችሁበት ጨለማ አቻክሎ የሚያወጣ የመለኮት ድምፅ ለእናንተ፣ የመለኮት ድምፅ ለቤታችሁ፣ የመለኮት ድምፅ ለትዳራችሁ፣ የመለኮት ድምፅ ለስራ ቦታችሁ፣ የመለኮት ድምፅ ለአገልግሎታችሁ፣ የመለኮት ድምፅ ለዝማሪያችሁ በጌታ በኢየሱስም ወደ እናንተ ተለቀቀ። ኔም ኦፍ ጂሰስ ተለቀቀ። የመለኮት ድምፅ ተለቀቀ። ሪሲቭ አድርጉ ኢን ጂሰስ ማይቲ ኔም። አንድ የሰረገላ ድምፅ፣ የሚቸኩል ድምፅ መጣ። ዮሴፍን አቻኩሎ ፈጥኖ ወደ ሰረገላው እንደ ባለስልጣን ወጣ። ፈጥኖ ወደ ሰረገላ ወጣ። እዛው ሰረገላ ላይ ጺሙን እየተላጨ ጸጉሩን እየተቆረጠ እዛው ሰረገላ ላይ መከበር ጀመረ። ልብሶቹን እየቀያየረ ወደ ፓላስ ገባ። ይገርማችኋል፣ ዮሴፍ በስልጣን አላነሰም። ከፈርዖን በፖዚሽን አላነሰም። ከፈርዖን በዙፋን አላነሰም። ጊዜው ሲደርስ እግዚአብሔር ዮሴፍን አከበረው። ጊዜው ሲደርስ እግዚአብሔር ዮሴፍን ስልጣን ላይ አወጣው።
ያስጨነቀኝ አለ ባሪያው ለመልካም ሆነልኝ አለ ህግና ስርዓትን አውቅ ዘንድ በምድረ በዳ በሸለቆ እግሮቼ በእግር ብረት እንዲደክሙ ያደረከው አንተን አውቅ ዘንድ ነው አለ ዳዊት ሲናገር አንተን አንደርስታንድ እንዳደርግ ነው አለና እኔ አንዳንድ ጊዜ እንደዚህ ይላል እንኳን በዛ ሁሉ መከራ አለፍኩላለሁ ይሄ ማቹሪቲ ከየት ይመጣ ነበር እግዚአብሔርን መፍራት እግዚአብሔርን መራብ እግዚአብሔርን አለመልመድ እግዚአብሔርን መናፈቅ ከየት ይመጣ ነበር እንኳን ታሰርኩኝ እንኳን በምድረ በዳ ውስጥ አለፍኩ ዮሴፍ እንኳን በምድረ በዳ ውስጥ አለፈ እንኳን በሸለቆ ውስጥ አለፈ yes እንኳን ያቅን ሰው ደግ ሰው እግዚአብሔርን የሚፈራ ሰው ገና በእድሜው ጠዋት የመለኮት ፕሮግራምና አጀንዳ የመጣበት ሰው እንኳን ተሻጠ እንኳን ተገፋ አንዳንዴ እንደዚህ ብላችሁ አታውቁ እንኳን በምድረ በዳ ውስጥ እንኳን በሸለቆ እንኳን በእርግማን ውስጥ አለፍኩ ብላችሁ አታስባችሁ አታውቁም እንደዛ አስባችሁ እንደዛ ብላችሁ አስባችሁ አታቁም አታቁም እንደዛ አስባችሁ እንኳን አያችሁ መጽሐፍ ቅዱስ 49 ላይ 22 ላይ ሲናገር ዮሴፍ ትንሹ የፍሬ ዛፍ ነው በምንጭ አጠገብ የሚያፈራ የፍሬ ዛፍ ነው አለ በምንጭ አጠገብ ደግሞ የሚያፈራ ማለት በምንጭ አጠገብ የተተከለ ዛፍ ምንድነው የሚያሰጋው Okay? ሁሌ ምን እላለሁ? If you are connected with your God, believe me my brother, you will never be destroyed. በምንጭ ዳር የተተከለ ዛፍ በዘመኑ ሁሉ ፍሬ አለማፍራት አይችልም። ይሄ ሰውዬ የረሃብ ዘመንን አይቶ ህልምን ፈቶ እንቆቅልሽን ፈቶ እንደነ ዳንኤል የመከራ ዘመን እንዲሻገሩ ምክንያት የሆነ ነው። የያዕቆብን 70 ቤተሰብ ከመከራ የታደገ ነው። ወንድሞቹን ከመከራ ያስመለጠ ነው መጣቆ ታሪክ ስለሆነ እንደተናገሩት በአፋቸው መተው የሰገዱለት ነው እንደተናገሩት በአፋቸው አባቱ ሳይቀር መተው የሰገዱለት ሰው ንጉስ ነው አለመስገድ አይችልም ንጉስ ነው ከፈርዖን በፖዚሽን አያንስም በስልጣን በወንበር አያንስም ከፈርዖን ጋር እኩል በባዕዳን ምድር ፕራይም ሚኒስተር አርጎ የሾመው የብራውያና ብላክ እግዚአብሔር ነው እንኳን በመድረ በዳ ውስጥ አለፋችሁ ያን የጭንቅ ሰዓት የታገሰ ሰው ከፊቱ ብድራቱን ትኩር ብሎ ያየ ሽልማት ይቀበላል እባቦቹ መናደፍ የነሱ ተፈጥሯዊ ማንነት ነው ማዳን የናንተ ማንነት ነው ያ እፉኝት እባብ በእሳት እየተቃጠለ ከእሳት ከሚቃጠለው እሳት ለማዳን እጆቹን ያስገባው ያ ግለሰብ ዮሴፍ ነው የደጋገመ የነደፈው እባብ ደግሞ የዮሴፍ ወንድሞች ናቸው ሂስቶሪ ይሄን የዮሴፍ ወንድሞች ናቸው ዮሴፍ እሸት ይዞ በሄደ እጁ ሊያበላቸው ርቧቸው ሊያበላቸው ሲሄድ ልክ እባቡን ለማዳን እጁን እንደዘረጋው ግለሰብ እባቡን እንደነደፈው ነገር ግን እግዚአብሔር ደግሞ ፈጠረ ብሎ ያይ ነበር የሚሆነውን ያንዳንዱን ተወናና ድራማ ያይ ነበር የሚሆነውን የሚከነወነውን ክንዋኔ ሁሉ ይመለከት ነበር ወስደው ገፈው ደብድበው ጉርጓድ ጥለው አውጥተው ሸጠው ፋይናሊ ሰውየው ጠየቀው አራንተ ሰው እባቡ ደግሞ እየነደፈ ነው በባቡ መርዝ እንዳትሞት ሲለው ሰውየው እንደስ ያለው እባቡ መናደፍ ማንነቱ ነው ይናደፍ ችግር የለውም መናደፍ ተፈጥሯዊ ማንነቱ ነው ማዳን ደግሞ የኔ ኔቸር ነው የኔ ተካፈልኩት ሰር ነው የኔ ማንነት ነው ተፈጥሯዊ ማንነቴ መታደግ ነው ማዳን ነው መጨረሻ በረሃም ምክንያት ወንድሞቹ ተላኩ ዮሴፍ ወንድሞቹን አየህ አወቃቸው ዮሴፍ ተለውጦ ስለነበረ እነሱ ግን ዮሴፍን አላወቁትም የሚፈልጉት እህር ሰፈረላቸውና ዮሴፍ ወደ ውስጥ ገብቶ ስቅ ስቅ
ጭ ብሎ አለቀሰ ይላል አለ ወንድሞቹ ራይቱ እንዴ በጣም ኢንፍሉዌንሻል ፐርሰን ነው በጣም ተጽኖ ፈጣሪ ሰው ነው ትልቅ ፖዚሽን ላይ ተቀመጠ ሰው ነው እነዚህ ናቸው ይሄን ሁሉ መከራ እንድቀምስ እንድሰቃይ ያደረጉኝ በሉ ያሷቸው እኔ ያየሁትን ሁሉ ይዩ አላለም ዮሴፍ አያችሁ ማዳን የሱ ተፈጥሯዊ ማንነት ነው የዮሴፍ ኔቸር የተካፈለው ስር በሱ ውስጥ ያለው የመለኮት ሐሳብ ማዳንና ማዳን ብቻ ርቧቸው ሲመጡ የሚበሉትን ሰፍሮ ሰጣቸው የተራበው አበላቸው የተሸጠው አከበራቸው የተጣለው አነሳቸው ዮሴፍ ይሄን ነው በቃ ምልቶ ትችላችሁ ሞጣው ይሄን ነው ትችላችሁ ሞጣው ይሄን ነው እግዚአብሔር አምላክ በቅንነታችሁ መጠን እግዚአብሔር አምላክ እናንተ ጋር እንዲቀናኝ ክርስቶስ የአንድ ስንዴ ቅንጣት ፍሬዋ ማለት ነው በመድር ላይ ወድቃ ብትቀር ትበሰብሳለች አለ ነገር ግን ያቺ ስንዴ በአፈር ውስጥ ብትቀበር ታድግና ብዙ ፍሬ ትሰጣለች አለ አሁን ከሚበሰብሰው ወይስ ብዙ ፍሬ ከሚሰጠው ነው መሆን የምትፈልጉት? ብዙ በቀበለ በአብዝቶ ከሚሰጠው ነው መሆን የምትፈልጉት ወይስ ከሚበሰብሰው? ኦኬ? ኦኬ? አሁን እና ምርጫው እናንተ ነው። ዮሴፍ በሰበሰ ሞተና ብዙ ፍሬ ይሰጣ። ክርስቶስ ላሳያችሁ። ዕብራውያን እንደዚህ ያለ ስለ ኢየሱስ ይናገር። የእምነታችሁ ጀማሬና ፈጻሜ ሆኖን ክርስቶስን አይታችሁ የእምነትን ሩጫ በትግስት ሩጡ ይሄ ያዘነ ወንጌል ብዙ ትግስት ይጠይቃል ትግስት ይጠይቃል ስትሰደብ ትግስት ይጠይቃል ስትነቀፍ ትግስት ይጠይቃል ጀርባህን ሲወጉ ትግስት ይጠይቃል ያለ ጥፋት ሲፈረድብህ ትግስት ይጠይቃል በትግስት የምትሄደው የህይወት ምዕራፍ ነው ይሄ ወንጌል ወንጌል ይሄ ለይሄ ለሚቸኩሉ የምንችኩል ቀንድ ይነክሳል ይባላልና በአገሬ ቋንቋ አባባል ለሚቸኩል ሰው የሚሆን ወንጌል አይደለም it takes time life is process ቀስ ብለህ ነው የምትታ እንዲህ ታችሎጂ ታስተ ተሰርተ በስል ስትል ለሌላው በረከት መሆኑ ስትጀምር ነው የምትወጣው አደባባይ ዝም ብለህ አትወጣ ክርስትና ይገባኝ እኔ እንደዛ ስለሆነ በመድረ በዳ በሸለቆ በመከራ በመገፋት በመሰደብ በመነቀፍ ያላለፍኩበት የህይወት ምዕራፍ የለም ታቃላችሁ በበሽታ በእስር ቤት ውስጥ በሸለቆ ውስጥ አርፌያለሁ ክርስቲያን እንደዛ ነው ይሄ ዝም ብለ ድግ ብለ የሆነ ቦታ ተቀመጠም በትግስት ሩጧልና ስለ ኢየሱስ እንደዚህ ያለ የዕብራውያን ጻፊ ከፊቱ ያለውን ደስታ ተመልክቶ የመስቀልን ሞት መራራውን ሞት ስቃይ የበዛበትን ሞት ያንን በጣም የሚከረፋ ቦታ ምርጫው አደረገ ክርስቶስ ኢየሱስ ምንን ከፊት ያለውን ደስታ ተመልክቶ ኦኬ ይሁን ትግስት ማለት እሱ ነው ክርስቶስ ኢየሱስ መስቀል ላይ ከሞተ ከተሰቀለ ከተቀበረ ከሞተ ከተነሳ በኋላ የሚበዛውን የህዝብ ቁጥር አይቶ የሚያተርፈውን ትርፍ ተመልክቶ በእግዚአብሔርና በትውልዱ መካከል የነበረውን የኃጢአት ግርግዳ የሚያፈርሰውን አይቶ ወደ እግዚአብሔር መንግስት የሚፈልሰውን ትውልድ አይቶ ግድለም የሚመጣው ትርፌ እሱ ብዙ ስለሆነ እኔ ልታገስ ብሎ ክርስቶስ ኢየሱስ ያንን መራራ ጽዋ መስቀል ላይ ግጥም አድርጎ ጠጣ። ክርስቲያን እንደሱ ለኔ ክርስቲያን እንደሱ የሆነ ከሆነ ቦታ ብድግ ብለ አታበራም እመነኝ አታበራም ዮሴፍ ሮቤልን ናፍቆ ነበር የምታቆት ታሪክ ነው ጠየቀ በጥበብ መለሱለት ያባቱንም የሮቤልም ደንነት ሲሰማ አሁንም ገባ ስክስክ ብሎ አለቀሰ በሌላ ጊዜ ስትመጡ ይዛችሁት ነው አለ ሮቤልን ይዘውት መጡ ሮቤልን ሲያዩ አልቻለ ሆዱ ባባ ዮሴፍ እንደ እናት ነው አንጀቱ ስፍስፍ ይላል በቃ አቃተው ከዛ በኋላ ስክስክ ብሎ አለቀሰ ደምንም ተቋቁሞ መጣና እጅግ በጣም ውድ የሆነ ንጉሱ የሚጠጣባቸው የሚመገብባቸውን እነዛን ሹኪያ ማንኪያ ወርቁን ወጨቱ ምኑን በዮ በሮቤል የእህል ኮሮጆስ ደብቆ ሸኛቸው መልክተኞችን ላከ ሮቤልን አስመጣው ከዛ በኋላ ነው ሰባው ቤተሰብ የመጣው መታቁ ታሪክ ስለሆነ ዮሴፍ ራሱ ለወንድሞቹ ገለጠ ዮሴፍ ከወንድሞቹ ጋር አንገት ለአንገት ተናንቆ ስክስክ ብሎ አለቀሰ ዩ ዩ ሲ
ዮሴፍ ያለፈበትን የህይወት ምዕራፍ ይዩት ማለት ፔኑን ሴንስ እንድታረጉ ተፈልጋል ከባባድ ስብራቶች ቶልዶ ካደገበት ቄ ቋንቋውን ወደማያቀው ምድር ያውም በስጋ በወንድሞቹ ተሸጦ ለባርነት እርቃኑን በባዶ እግሩ ጨርቃ ገልድሞ በጲጢፋራ ቤት እንደገና ለርኩሰት ለዝሙት ተመኝታው ሚስቱ ጨርቁን ነጥቃ እርቃኑን አስቀርታ ወደ እስር ቤት ተጠሎ የእግዚአብሔር ቃል እስኪመጣለት የእግዚአብሔር ቃል ፈትኖት አቤት ዮሴፍ ዋው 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 he is a man of God he is a man of God ጊዜው ሲደርስ ከቤተ መንግስት ሰኳይ አዋጅ ወጣ ከቤተ መንግስት የሚጨኩል የፈረስኮቴ ሰረገላ ድምጽ እየገሰገሰ መጣ ዮሴፍን ከግዞት ቤት አቻኩለው ወደ ቤተ መንግስት ወሰዱት የጲጢፋራም እኮ አለቃ ነው የሆነው ፋይናሊ ጲጢፋራ እንደ ተራ ጎረምሳ አይደለ ዮሴፍን አንጠልጥሎ የንጉስን ትእዛዝ ሳይጠብቅ እስር ቤት የጣለው ፋይናሊ እኮ ዮሴፍ ከንጉሱ ጋር ፖዚሽናል እኩል ነበረ በወንበር በስልጣን እኩል ነበረ ኦኬ ዮሴፍ እስር ቤት እንኳን አንጠልጥሎ የጣለውን ጲጢፋራን እንኳን አልተበቀለም ዮሴፍ የክራይስት ልብ ነበረው ዮሴፍ ድንቅ ሰው ነበረ ዮሴፍ ልቡ ሚራራ ሰው ነበረ ዮሴፍ ነገርን በመተው የሚያምን ሰው ነበረ የይቅርታ ልብና መንፈስ ነበረው ኦሬዲ ኮ ፖዚሽናል ፐርሰን ነው ኢንፍሉዌንሻል ፐርሰን ነው ከዛ በኋላ ኮ የጲጢፋራ የራሱ የሚስቱም አለቃ ሆኗል ሚስቱ በዚህ ሁሉ ተንኮል ተብትባ እስር ቤት እንዲገባ እንዳደረገችው ሚስቱና እሱ ያውቃሉ ዮሴፍ ግን የጲጢፋራን ሚስት እንኳን አልተበቀላትም ተወላቸው የክርስቶስ መንፈስ የክርስቶስ ልብ እንዲ ነው ይተዋል ጊዜው ሲደርስ ዮሴፍን ከግዞት ቤት አቻኩለው አወጡት ነገራችሁ በረከታችሁ ጤናችሁ ሰላማችሁ ደስታችሁ ህልማችሁ ነጋችሁ እግዚአብሔር ያየላችሁ በጌታ በኢየሱስም መንደር ውስጥ አይቀርም በኢየሱስም ወደ መዳረሻው ይቸኩላል ራዩ አለው እንባቆምን መጣና ወደ ፍጻሜ ይቸኩላልና አንተ ራዩን በመጽሐፍ ላይ ጻፈው አለው ራዩ ወደ ምን ይቸኩላል አለው ወደ ፍጻሜ ይቸኩላል በጌታ በኢየሱስም እባርካችሁና ጨርሳለሁ ነገራችሁ ወደ ፍጻሜ ቸኩላል ከፍታችሁ ሞገሳችሁ በረከታችሁ ደስታችሁ ጤንነታችሁ ትዳራችሁ ከትዳር በኋላ የሚመጡ ልጆቻችሁ ሁሉ በክርስቶስ ኢየሱስም ወደ ፍጻሜ ይቸኩላሉ ያስጀምራችሁ እግዚአብሔር ዮሴፍን አስጀምሮ ለአውሬ ለበላተኛ ለክፉ ለሰባሪ አሳልፎ ምድረበዳ እንዳልተወ ያስጀምረው እግዚአብሔር ገና በእድሜው ጧት ነግሮ ያስጀምረው እግዚአብሔር እስከ እድሜው ማምሻ ድረስ ዮሴፍን እንዳልተወ እስከ እድሜው ማምሻ ዮሴፍ አግብቶ ወልዶ አቤት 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 እስከ እድሜው ማምሻ እኮ ብቻ አይደለም ዮሴፍ ስለ አጥንቶቹ ትንቢት ተናግሯል አጥንቶቹን ከእብራውያን ጋር ይዞ እንዲወጣ ያደረገ ስለ አጥንቶቹ ግድ ያለው እግዚአብሔር በጌታ በኢየሱስም ያስጀመራችሁ ያስጨርሳችኋል አምላካችሁ እግዚአብሔር እንደ ኃያል እንደ ጨካኝ ከእናንተ ጋር ወጥቷል በጌታ በኢየሱስም በእናንተ ላይ ቀስተኛ ቢኖር ተናዳፊ ቢኖር የዮሴፍ ቀስት እንደ ጸና ቀረ እንደሚል እግዚአብሔር ቃል ሰላማችሁ እንደ ጸና በረከታችሁ ጤንነታችሁ ሞገሳችሁ ከፍታችሁ ትዳራችሁ ልጆቻችሁ ቢዝነሳችሁ ህልማችሁ ዝማሪያችሁ በናዝሬቱ ጌታ በኢየሱስም እንደ ጸና ይቀራል Tila sani kamardo shilaha diabos. Baro si kabardele vejina maya. Bafaranj haya haya ratnao? Sandez afurli. Kanzare santanao. Jesus. Hulat prophecy ya yono. Kanayu prophesy. Matambe chalalo. Alamak of prophecy lennaga. Jesus. Thank you Holy Spirit. Sik anis afurli. Zare. በፈረንጅ ጻፉልኝ ጁን 18 ነው ዛሬ ቀን ስንት ነው ጻፉልኝ አንዴ name of jesus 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 የተቆጣ የእግዚአብሔር መልአክ በመንፈስ ያያለው የተቆጣ የልዑል እግዚአብሔር መልአክ በፊቴ ያያለው ፊቱ እንደ ፀሐይ የምታበራ
እንደ እሳት ወላፈን የሚንበለበል ሰይፍ በቀኝ እጁ ያዘ። ብርቱና አስፈሪ ታላቅ የልዑል እግዚአብሔር መልአክ በመንፈሴ መለከታለሁ። Jesus, Lord Jesus, thank you. እግዚአብሔር እንደዚህ የሚል ድምጽ ያሰማኛል። Switzerland. የሰይጣን ጻፉ ወይንም ሪከርድ አርጉኝና TikTok ላይ አስቀምጡት ይሄን ሜሴጅ። Switzerland ይላል መንፈስ ቅዱስ ጌታ እግዚአብሔር። የሉሲፈር ዙፋን ያለባት ምድር ናት። በመንፈሴ አያለው Switzerland ምድር በመንፈሴ መለከታለው። የሰይጣን ዙፋን አያለው በመንፈሴ መንፈሳዊ ዓለም ላይ በላው ላይ ተቀማጭ ስፒሪት አያለው የታሰረ መንፈስ አያለው የታሰረ ስፒሪት አያለው Switzerland የሰይጣን ዙፋን ያለባት የርኩሰት ሁሉ ምድር ናት ይላል መንፈስ ቅዱስ ጌታ እግዚአብሔር። Switzerland Switzerland የሰይጣን ዙፋን ይለኛል መለኮት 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 Switzerland ዙፋን አያለው በላው ላይ የታሰረ እርኩስ መንፈስ ተቀማጭ አያለው የታሰረ እርኩስ መንፈስ ተቀማጭ ዙፋን ላይ አያለው። የጌታ ድምጽ ወደኔ እንዲመጣል የመለኮት ድምጽ የሰይጣን ዙፋን የእርኩሰ የሰይጣን ዙፋን የእርኩሰት ሁሉ ምንጭ የሆነች ይለኛል መንፈስ ቅዱስ ጌታ እግዚአብሔር። Switzerland Switzerland ይቺን ምድር ይላል መንፈስ ቅዱስ ጌታ እግዚአብሔር እጅ በእጅ እቀጣታለሁ እጅ በእጅ እቀጣታለሁ እጅ በእጅ እቀጣታለሁ። ናሳ በሉ ሳይንስ በሉ ባለስልጣን በሉ ከዚህ የሉሲፈር ዙፋን ካለባት ምድር ጋር በተያያዘ የሉሲፈርን የክፋት ሐሳብ ወደ ተቀረው ዓለም ለማውጣት ለማስረጽ የትውልድን ልብና አይምሮ ለማጨለም የሚንቀሳቀስን እጅ ሁሉ እሰብራለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። ከዚህ የሉሲፈር ዙፋን ከተቀመጠባት ከSwitzerland ከመትባል ምድር ጋር በተያያዘ በእንጆ ቢሆን በተለያየ ተቋም ቢሆን በፖለቲካው ዘርፍ ቢሆን የሉሲፈርን የከፋት ሐሳብ አካል እንዲለብስ በፋይናንሻል የሚረዱ በእውቀት የሚረዱ በማቴሪያል የሚረዱ ህዝብና ሀገር እንደ ህዝብና እንደ አገር እግዚአብሔር አምላክ እጅ በእጅ እቀጣለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። እጅ በእጅ እቀጣለሁ የተደገፉበትን የታመኑበትን ተስፋ ያደረጉትን ልባቸውን የጣሉበትን እሰብረዋለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። ሳን ፍራንሲስ የካቶሊኩ ፖፕ የዛሬ 3 ዓመት ትንቢት ነግሬያቸዋለሁ። ከመናፍስቱ ዓለም የተቀባ የሉሲፈርን ድምጽ ወደ ጋሃዱ ዓለም የሚያመጣ የእግዚአብሔር ፕሮግራምና ሐሳብ የሌለበት የገብረሰዶም አባል ነው ብዬ ነግሬያቸዋለሁ። እግዚአብሔር አምላክ የእድሜው ማምሻ ደረሰ በላቸው ይለኛል። ደገምኩ ደጋገምኩ እድል ሰጣውት በመሐላና በኪዳን ነፍሱን ለመናፍስቱ ዓለም ስለሸጠ አልገዛ እንቢ ስላለኝ እግዚአብሔር እንደዚህ ይላል ከዚህ ምድር ላይ አሰናብተዋለሁ ከዚህ ምድር ላይ አሰናብተዋለሁ የውርደት ሞት ይሞታል ይላል መንፈስ ቅዱስ ጌታ እግዚአብሔር። ሳን ፍራንሲስ የውርደት ሞት ይሞታል ይላል መንፈስ ቅዱስ ጌታ እግዚአብሔር። የትኛው የወንጌል ጠላት ሆኖ የሚቆም የአንታይ ክራይስት መንፈስ በመለኮት እሳት በጌታ በኢየሱስ ስም የተበላ ይሁን። ወንጌልን የሚቃወም ወንጌልን የሚጠላ የክርስቶስን ደም የሚያከፋፋ መስቀሉን ምናምንቴ የሚያደርግ በናዝሬቱ ጌታ በኢየሱስ ስም በክርስትና ሽፋን ውስጥ ያለ በእስልምና ሽፋን ውስጥ ያለ በየትኛውም የሃይማኖት ተቋም ሽፋን ውስጥ ያለ አከርካሪው በጌታ በኢየሱስ ስም የተሰበረ ይሁን። የአብ ልጅ ክርስቶስ ደምቆ እንዳይታይ በትውልዱ አእምሮና ልብ ላይ አዚምና ድንዛዜ እየረጨ የክርስቶስን የመስቀል ሥራ እንደ ተራ አድርጎ እንዲቆጥር ትውልዱ የሚያደርግ የትኛው መሪ የትኛው ባለስልጣን የትኛው የሃይማኖት አባት በጌታ በኢየሱስ ስም የተረገመ ይሁን።
በጌታ በኢየሱስም የተረገመ ይሁን። የሰማይ መላእክቶች ቢሆኑ በጌታ በኢየሱስም የተረገሙ ይሁኑ። እምነታችሁ በጸጋ ድናችኋል ተብሎ የተጻፈ በጸጋ የዳንበት በእምነት ኮንፌስ አርገን የዳንበት ኖ በእምነት ብቻ አትድኑም በማለት የክርስቶስን ደም የሚያከፋፋ የመስቀሉን ሥራ የሚያቃልል የትኛውም የሃይማኖት መሪ የትኛውም የፖለቲካ መሪ በጌታ በኢየሱስም አከርካሪው የተወጋ ይሁን። አከርካሪው የተወጋ ይሁን። አከርካሪው የተወጋ ይሁን። እሱና ዘሮቹ የተረገሙ ይሁኑ። የሰማይ መላእክቶች እንኳን ቢሆኑ በኢየሱስ ክርስቶስ ስምና ሥልጣን የተረገሙ ይሁኑ። የተረገሙ ይሁኑ። መስቀል ላይ የተከፈለውን ዋጋ የሚያቃልል የክርስቶስን ደም የሚያከፋፋ የአንታይ ክራይስት ስፒሪት የክርስቶስ ተቃዋሚው መንፈስ እሳት ይብላው በኢየሱስ ስም። እሳት ይብላው in Jesus name. ዳስ ፓናሲያኮ ወላሃቲን አማጊያቶ ሳካባያ ባና ሱብራን ያሎ ሳካባያ ኖ የብቻ ያድንም ስራ ካልተጨመረበት የሚሉ እግዚአብሔር እኔን አልቀባኝም ወንጌል በኔ ላይ ይፈርዳል። ትላልቅ አባቶች በቅርብ ጊዜ ከዚህ ምድር ይወሰዳሉ። ፑ እኔ እግዚአብሔር ነብይ አይደለም። እግዚአብሔር የማይደራደርበት እግዚአብሔር አባባት የማይታገስበት ክቡር የሆነውን የክርስቶስን ደም ያከፋፉ በነሱ ምክንያት ትውልድ እንዲጠፋ በነሱ ምክንያት ትውልድ ወደ ሲኦል እንዲገባ የሆኑትን ትላልቅ ፖዚሽን ላይ ያሉትን መንፈሳዊ አባቶች ይለኛል የሰማይ አምላክ እግዚአብሔር እጅ በእጅ ቀጣለሁ። እግዚአብሔር አምላክ ሰበስባቸዋለሁ ይላል። እኛም ቤት እነዛም ቤት እነዛም ቤት እነዛም ቤት አራት እነዛ ጠርቻለሁ። ለክሶ መርዶ ተሰማላችሁ። ሀገራዊ መርዶ ተሰማላችሁ። ሀገራዊ መርዶ ተሰማላችሁ። እኔ እግዚአብሔር ነብይ አይደለም። እኛም ጋር እነሱም ጋር እዚም እዛም እዛም ሀገራዊ መርዶ እኔ እግዚአብሔር አልቀባኝ። አዎ እግዚአብሔር የማይታገስበት ዘመን መጣ። የክርስቶስን ደም ብቁ አይደለም። የመስቀሉ ሥራ ጎዶሎ ነው። የጎደለውን አብ ያልቻለውን የጎደለውን ተራራ ውጣ ሸለቆ ውረድ ና ቆሎ ብላ በሶ ጠጣ ና ይሄን ለዚህ ስገድ ለዛ ስገድ እያላችሁ ጎዶሎን ለመሙላት በራሳችሁ ተብትባችሁ ሸክም በህዝቡ ክቡር በሆነ በክርስቶስ ደም በተዋጀ ህዝብ ጫንቃ ላይ የምትጭኑ አባቶች ቻው ቻው ትሄዳላችሁ። እግዚአብሔርን የሚፈራ ታላቅ ሪቫይቫል ያለባቸው በእናንተ ወንበር ላይ ይቀመጣሉ። ወንጌል የበራላቸው ለጽርቅ የነቁ ትውልድን የሚያነቁ የእግዚአብሔር የመስቀል ሥራ የገባቸው እውነተኛ አገልጋዮች እዛ ወንበር ላይ ይቀመጣሉ። ኢትዮጵያ በወንጌል ትታረሳለች። በመድራችን ላይ እንግዳ ሪቫይቫል ይፈነዳል። ኢየሱስ ያድናል። ስዊዘርላንድን እግዚአብሔር በተፈጥሮ መቀሰፍት ይመታታል። እጅ በእጅ ትቀጣለች። እግዚአብሔር ያደቃታል። ክንዳቸውን ይሰብራል። ከዚች ምድር ጋር በሳይንሱ ዓለም ያዙልኝ አሁንም ሳይንስ ጋር በተያያዘ ከዚች ምድር ጋር የመናፍስቱን ዓለም ሰፖርት የሚያረጉ በብር በማቴሪያል እግዚአብሔር የታመኑበትን ክንዳቸውን ይሰብራል ይላል። መንፈስ ቅዱስ ጌታ እግዚአብሔር በኢየሱስ ስም ጨርሻለሁ። ዘራችሁ ይባረክ። የረገጣችሁትን ውረሱ። ወዳችኋለሁ፣ አከብራችኋለሁ። መንፈስ ቅዱስ ከእናንተ ጋር ነው። እየጠበቅኳችሁ ነው። ወንጌልን እንስራ። ቤተክርስቲያን ስታብሊሽ ለማድረግ የሆነ ምዕራፍ ሄጃለሁ። በዛ በሄድኩበት ምዕራፍ ላይ እናንተ እንድትንቀሳቀሱ አብራችሁ እንድትቆሙ መንግስቱ ስራ ሰራተኛ ሆነን እንድንሰራ በጌታ ፍቅር ጥሪ ያቀርበልኩላችሁ ነው። ይሄን ድምጽ ምሰሙ በተለያየም ድርጫፍ ያላችሁ ደጋግ ኤርትራውያን፣ ደጋግ ኢትዮጵያውያን ለዚህ ለወንጌል ስራ ልባችሁን አእምሮአችሁን እጃችሁን እንድታበረቱ ቤተክርስቲያን ጥሪ ታቀርብላችኋለች። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። የዮሴፍ አምላክ እናንተ አምላክ ነው። እንኳንም ተገፋችሁ፣ እንኳንም ተሸጣችሁ፣ እንኳንም ተዋረዳችሁ፣ እንኳንም ተገፋችሁ፣ እንኳንም ተወጋችሁ፣ ግድላችሁ ብድራታችሁን ቆጥሮ የሚመልስ
ሰው ሳይሆን መለኮት ነው። ይሄ መለኮት ደግሞ በእናንተ ጉዳይ ዘንበል ሲል ዳዊት እንደተናገረ ቆይቼ እግዚአብሔር እንደጅ ጸናውታለ እርሱም ዘንበል አለልኝ። እግዚአብሔር ዘንበል ሲል የዳዊት እግሮች በረግረግ ጭቃል ደከሙ። እግሮቼን ከረግረግ ጭቃል ወጣ በተራራ ከፍታ ላይ አቆማች እንደዋላ እግሮቼን አጠነከረ ነው የሚለው አቆማቸው። በጥላቶቻችሁ ፊት ራሳችሁን በዘይት ይቀባል። እግዚአብሔር ሲመጣ ነገር ሁሉ ይከፈታል። ከፍ ከፍ ትላላችሁ። ውርደት አያገኛችሁም። እርግማን አያገኛችሁም። ጨለማ ማጣት ጉስቁልና አያገኛችሁም። እግዚአብሔር እንደ ቃሉ በኢየሱስ ስም ጉብኝትን አደረገላችሁ። ኢየሱስ ጌታ ነው። እግዚአብሔር አምላክ ዘራችሁ ነው። የክርስቶስ በጎ ወታደር ወንድማችሁ ፕሮፌት ጆሲ ነኝ። ወዳችኋለሁ። ሻሎም።